እያሉ ራሳቸውን ሲጠሩ ሲያንቆለጳጵሱ ነበር። የይሁዳው ነገድ አንበስ ከይሁዳ ነገድ የሆነው አንበሳ ደግሞ ማን እንደሆነ መጽሐፍ ቅዱስ ይነግረናል። እኔ ዋናው ታርጌቴ በእግዚአብሔር ቃል ላይ የተዋሸን ውሸት የቱንም ያህል ዘመን ይቆይ እውነት አይሆን። ሁለተኛ ይሄ መጽሐፍ ነው ታቦቱ ወደ ኢትዮጵያ መጥቷል ብሎ ሚለ የታቦቱ ጉዳይ ደግሞ ወሳኝ የሆነ ነገር ነው። ስለዚህ ያው በሙሉ የኦርቶዶክስ መምህራን ጾመኞች ነን በዚህ ትምህርት ጉዳይ አታወራን ብለዋል። እኔን ገብቶ ከመነጋገር ይልቅ ኤርሚያስ ፔጅ ላይ አትግቡ እያሉ በየፔጅ እየዞሩ ህዝብን ያወግዛሉ። በቀጥታ ሲያወግዟቸው ሰምቻለሁ እኔ በሌላ አካውንት ገብቼ አትግቡ እሱ ፔጅ እያሉ ማለት ነው። እስኪ በሌላ ሰው ፔጅ የሚመጡ ከሆነ ብዬ ነው የት ነበርሽ ጋር እህቴ ጋር የመጣሁት ማለት ነው። ኑና ግቡና ንገሩን በቃ የቱን ሚሊየን ትውልድ ይመነው ውሸት ውሸት ነው እውነት እውነት ነው። እኔ ዋናው ታርጌቴ ኢትዮጵያ ሳባ ናት ወይ? ሳባስ ኢትዮጵያ ናት ወይ? ሳባ ማለት የሴትዮዋ ስም ነው ወይስ የሀገር ስም ነው? መጽሐፍ ቅዱስ ምን ይላል? ታሪክስ ምን ያሳያል? ግዛተ መንግስቷ አስቀድሞ ወንድሜ እንዳለው ዘሐመር እስከምን ድረስ ነበረ ይላል? በሰለሞን ዘመነ መንግስት የሄደችው እሷ ከሆነች ጸንሳ የመጣችው ሰው እና ወልዳው ያመጣችው ሰው እንዴት የኢትዮጵያ ንጉስ ሆነ? ይህን ነው የምንጠይቀው። ታቦቱስ ደግሞ በስጦታ መልክ እንዴት ተሰጠው? ስጦታ ብሎ ስለሚል ገልበጥ አድርገን ደግሞ ሌላ ስናነብ በስርቆት መልክ ይላል። በስርቆት ውስጥ መልአክ ተባብረውበታል። ይኸው ገልጬ እኮ አሳያሉ የሚያወራ ሰው ከመጣ አንዴ በስጦታ አንዴ በስርቆት። አንዴ ሰለሞን ለልጁ ስጦታ አድርጎ ሰጠው። ሎክ ብራዘርስ፣ ወገኖቼ እንዴት ነው የእግዚአብሔርን የቃል ኪዳኑን ታቦት የእግዚአብሔር ክብር ያለበትን መንፈስ ቅዱስ በላዩ ላይ የረበበበትን ያንን ቅዱሱን የዳዊት ልጅ ሰለሞን በሰራው ቤተ መቅደስ ውስጥ የነበረውን ታቦት ይቅርታ አድርጉልኝ፣ ይህን ቃል ቀጥታ ነው የምጠቀመው፣ ዲቃላ ለወለደው ልጁ እንዴት ነው አንስቶ ስጦታ ሰጠው ተብሎ ታሪክ የሚጻፈው? የሳባ ንግስት እኮ ህጋዊ ሚስቱ አይደለችም። እንደው እናቱ እንኳን ተብሎ ከተባለ ሰለሞን ብዙ ሚስቶች እንደነበሩ ትናገራለህ። ከህጋዊ ሚስቱ የወለደው ሮብዓም እያለ ሰለሞን ለልጁ ስጦታ ታቦቱን ሰጠው ይላል። ሲጀምር ማንም ዲቃላ ለወለደው ልጁ አንስቶ የሚሰጠው ነው የእግዚአብሔርን የቃል ኪዳን ታቦት? ወገኖቼ ይሄ እኮ ያማል እኮ። እኔ ለዚህ እውነት ነው የተጠራሁት፣ እሞግታለሁ። ማንም ይግባ ማንም እውነት ነው። ልክ ነው። ይነካል ይነካል ብራዘር ይነካል። እሱን አልካድኩም። ልክ ነው። እሱን ይነካል። ያ ግዛተ መንግስቷ እስከ አክሱም ድረስ ሰሜኑ ኢትዮጵያን ኤርትራን ሁሉ ጨምሮ፣ ያኔ ኤርትራ በኢትዮጵያ ግዛት ውስጥ በነበረችበት ጊዜ ላይ እና የመንን ጨምሮ ይነካል። ዋናው ቤተ መንግስቷ ግን የመን ላይ እንዳለ የታሪክ እኮ አይደለም የአርኪኦሎጂስት ጥናት እኮ ያሳያል። ሁለተኛ በመጽሐፍ ቅዱስ ውስጥ ሳባ ተብሎ የተባለው ከኢትዮጵያ ጋር ና ብሎ በሚል አያያዥ ቃል የተጻፈው ነቢያቱ የተናገሩት ኢትዮጵያ ሳባ ከሆነች ኢሳያስ ለምንድነው ኢትዮጵያና ሳባ ብሎ የሚለን? ሌላውን ሲመጡ ደግሞ ቀስ እያልን ዶዙን ከፍ እናደርገዋለን ብለን ነው። ይግቡ፣ ኑ ግቡና ንገሩኝ። እኔ ኢትዮጵያዊ ነኝ። አገሬ ግን በውሸት አትብረው። ልክ ነው። ኩሽ ነው የሚለው የዕብራይስቱ ቃል ኩሽ ነው የሚለው። ሰባ ሊቃናት ትርጉም ይመስለኛል። አዎ እሱ ነው። የሰባ ሊቃናት ነው የሴፕትዋጀንት ትርጓሜ ነው። ግሪኮች እኮ ምንድነው ኢትዮጵያ ብለው የጠሩት ማለት ነው። እኔ አሁን የአባ አብርሃም ትርጉም አለኝ ወንድም፣ የአባ አብርሃም ትርጉም ይሄ በ1879 የተጻፈው የቁም ጽሑፉ መጽሐፍ ቅዱስ ማለት ነው። ኩሽ ነው ብሎ የሚለው የብሉይ ኪዳን መጽሐፍት ላይ ኢትዮጵያ ብሎ የሚለውን ክፍል
ያለው ሙሉ በሙሉ ማለት ልክ ነው ልክ ነው ልክ ነው። ያ ያ ኢሳያስ 18 ላይ ይመስለኛል 18 ላይ ሰጠው። ካላችሁ ነው ሌሎችም ወንድሞች ከታቦቱ መምጣት ጋር በተያያዘ ንገሩን። ቀደም የጀመርኩት ምንድነው የሳባ እኛ ኢትዮጵያውያን ሳባውያንን ብለን ካል የኢዮብ መጽሐፍት ላይ የጠቀስኩት አለ የጻድቁ የኢዮብ ልጆች የደም ዕዳ ያለብን ምድር ነን ማለት ነው። ስለዚህ ብዙ ረሃብተኝነታችን፣ ብዙ ጦርነት፣ ብዙ ችግር፣ የቋንቋ መደበላለቅ በየነገስታቶቻችን ዘመን ለጥይት፣ ለሚሳኤል፣ ለመሳሪያ፣ ለመድፍ፣ ለክላሽ የምናወጣው ገንዘብ አልፋታ ብሎ ያለን የደም ዕዳ አለብን ማለት ነው። በምድራችን ላይ ካፈሰስነው ደም ያለፈ የጻድቁ የኢዮብ ልጆች የደም ዕዳ አለብን ማለት ነው። እንዴት እስከ ዛሬ አልተከፈለም ብለህ ካልክ ያስከፍላል። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል መጽሐፍ ምዕራፍ 23 ላይ ሲናገር ፈሪሳውያኑን እና ሰዱቃውያኑን ሲነግራቸው ከጻድቁ ከአቤል ደም ጀምሮ ወደ እናንተ ነቢያትን ጥበበኞችን ላኩ፣ ከጻድቁ ከአቤል ደም ጀምሮ በቤተ መቅደስ ውስጥ እስከ ገደላችሁት እስከ በራኪው ልጅ እስከ ዘካርያስ ደም ድረስ ከዚህ ትውልድ የነቢያት ደም ይፈለጋል ብሎ ሂሳቡን ሲያሰላላቸው ጌታ ኢየሱስ ከጻድቁ ከአቤል ደም ነው የጀመረው። ስለዚህ ኢትዮጵያውያን ሳባውያንን ትከፍላለህ፣ የኢዮብ ልጆች የደም ዕዳ አለብን ማለት ነው። ምክንያቱ ሲሆን የኢዮብ ልጆች የገደሉ ሳባውያን ናቸው። ኢዮብ 1:13 አንድ ቀንም እንዲሆነ የኢዮብ ወንዶችና ሴቶች ልጆችም በታላቅ ወንድማቸው ቤት ይበሉና ይጠጡ ወይን ጠጅ ይጠጡ ነበር። መልእክተኞችም ወደ ኢዮብ መጣው፣ በሬዎቹና እርሻን ያርሳሉ፣ በአጠገባቸው አህዮች ይሰማሩ ነበር። የሳባ ሰዎች አደጋ ጣሉ፣ ወሰዷቸውም፣ ብላቴኖቹንም በሰይፍ ስለት ገደሉ፣ እኔ ምነግር ዘንድ ብቻዬን አመለጡ ብሏል። እነዚህ ሰዎች የኢዮብን የጻድቁን የኢዮብን ልጆች እንዲቀሰቅሱ ያነሳሳቸው መንፈስ ቅዱስ ሳይሆን ሰይጣን ነው። ስለዚህ ኢትዮጵያውያን ሳባውያንን ብለህ ካልክ ሰይጣን ኢትዮጵያውያንን አነሳስቶ የጻድቁ የኢዮብ ልጆች ፈጅቷል፣ ገሏል፣ ጄኖሳይድ ፈጽሟል። ስለዚህ ደሙን ትከፍላለህ ነው ያልኩ ያለሁት። ገብተህ የምታወራ ሰው ከመጣህ ይህን ሁሉ ነው ሂሳብ የምትመልሰው። ሌላም ጨምራለሁ፣ ቢያንስ ሁለቱን ጠብል አድርግ ብዬ ነው። ይኸው ሳባውያን ናቸው የገደሏቸው። እንኳን ገደልን። አሁን ቅድም ምን አልከኝ? የስድስተኛ ክፍል ተማሪ አልክ። ስድስተኛ ክፍል አይደለም እኔ ትምህርት ያቆምኩት፣ ሰባተኛ ክፍል ነው። ተምረናል ብላችሁ የምትሉ ሰዎችን ትምክታችሁ ሊሰብር እረኛውን ኤርሚያስን እግዚአብሔር እንዳስነሳው አፌ ሞልቼ እነግርሃለሁ። ናግባና ንገረኝ። ኦክስፎርድ ተማር፣ የትኛውም ዩኒቨርሲቲ ተማር፣ እኔ የምጠይቅህ በዚህ በእግዚአብሔር ቃል መጽሐፍ ታሪክ ግን ጠይቃለሁ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ ስለተጻፈ አባቴ አስተምሮኛል፣ እነግርሃለሁ። የማውቀውን አውቃለሁ፣ የማላውቀውን ሌሎች ወንድሞቼ ይነግሯል። ናግባ እናውራ። ልክ ነው። የሰባተኛ ክፍል ተማሪ ነኝ። ሶ ዋት፣ ምን ይሁን፣ ማነህ? ድፋባቸው፣ ናግባና ንገረን። እታይ በኮሜንት መጽሐፍ አይደል? ያልተማረውን አሞፅን ለነብይነት የጠራ እግዚአብሔር፣ ያልተማረውን ጴጥሮስን ለሐዋርያነት የጠራ እግዚአብሔር፣ የተናቁ ተብለው የምትሏቸውን ሰዎች የዚህ ዓለም ምናምንቴውን ነው የመረጠው። ከነዛ መካከል አንዱ ነኝ። የዚህ ዓለም ጠቢባን የተባሉትን አልመረጠም። አንተ ጥበብ ተምረሃል፣ በመማርህ አልንቅህም። የተማሩ ሰዎችን አከብራለሁ፣ ከእነሱ ብዙ የምማረው ነገር ስላለኝ። ግን በእግዚአብሔር ቃል ላይ አትዋሽም አልኩ። ይሰመርልኝ፣ አትዋሽም። ኑ ግቡና አውሩን። እንግዲህ ካልሆነ ያው በቀድሞ ቤቴ ንግግር እትቡ በሰላም ብዬ አሰናብታለሁ። ብዙዎች የምትሳደቡ አላችሁ፣ ታቸው ናችሁ አይደል? ግቡና ኑና አውሩ። ይሄ ክብረ ነገሥት የተጻፈበት ዓመተ ምሕረት ይታወቃል። ይሄኛው ኖ ዋና ክብረ ነገሥት የሚለው ራሱ እሱ መጽሐፍ
የመጀመሪያው ትሙ ወይም ደግሞ ዋናው ኦሪጅኑ በ 1994 ዓመተ ምህረት ነው ታተመ ብሎ የሚለው እጄ ላይ ያስቁት ማለት ነው። የመጀመሪያው ግን የመጀመሪያው 94 ይቀርብናል። እዚህ እጄ ላይ ያዘው መጣፍ ነው በየመረ የመጀመሪያው ትም ብሎ ስለሚል የመጀመሪያው ትም ነው ማለት ግን ያ ዋናው ኦሪጅናሉ ነው ማለት አይደለም። ሱኛው ምናልባት የሚታወቅ መስለኛል ሱኛው ላይ ይሄ እጄ ዛጋ አላየውም አላጠናው ማለት ነው። በማን ንግስና ግዜ በዘራ ያቆብ ግዜ የተጻፈ መጻፍ ነው እሱ ነገር እንደዛ ብለው የሚሉ ሰዎች አሉና እኔ ስላላነበኩ ሱኛውን አመተ ምረቱን በየትኛው ዘመን እንደተጻፈ ለምሳሌ አሁን የታምረ ማርያምና የክብረ ነገስት ከአጼ ዘራ ያቆብ ብዙ መጻፍቶች ከአጼ ዘራ ያቆብ ንግስና ጋር በተገናኘ ከዛ በኋላ እንደተጻፉ በሱ ዘመን እንደተጻፉ ብዙ መጻፍቶች ይናገራሉ። እንደዛ ታምረ ማርያም ታምረ ማርያም ተጠይቅ ዛሬ በብዙ ተአምር የሚቆጠር በስቷል እና ያ ተአምር ግን መቼ ነው የተጻፈው ከመቼ ጊዜ ጀምሮ ነው የተአምር መጻፍ የጀመረው ብለስል ግን የተለያየ ታሪኮችን ያሳያል። እና አሁን ይሄ ክብረ ነገስት የሚባለው መጻፍ በተባራሪ የሰማሁት ነው ይመስል በአጼ ዘርዓ ያዕቆብ ዘመነ መንግስት እንደተጻፈ ይናገራሉ ግን አመተ ምህረቱ መቼ እንደሆነ አላነበኩት። ዋናው የተጻፈው መጻፍ የጀመረው ያ ስለዚህ እኮ ምን መሰለ ኢንዲኬት የሚያደርገው ለምሳሌ በአሁን በአክሱም ዘመነ መንግስት ግዜ የራሳቸው የአክሱማውያን የሳባውያን የሚባል ቋንቋዎች ነበሩ። በዛ ግዜ ቋንቋ ጽፈቶች ነበሩና በየዛን ግዜ ያልተጻፈ ታሪክ አሁን ከታ አሁን መጻፉ ራሱ ጥያቄ ነው ገብቷል። እውነት ቢሆን እነዛ ሳባውያን የሆነ ነገር ዘግበው ያስቀምጡ ነበር ወይም ደግሞ በአክሱማውያኖች ላይ ማለት ነው በድንጋይ ላይ የሚሆን በሆነ ነገር ግን የለም። የዘራ ያቆብ ችግር ያለበት ንጉስ ነው። ብዙ አጋንንታዊ ነገሮች የገቡት ወደ ቤተ ክርስቲያኗም ወደ ሀገራችንም በሱ በኩል ነው። ሰው አጋንንት ያስነሳው ንጉስ ነው ይመስለኝና ቀደምት ጽሁፎች ቢኖሩ አትሊስት ለመከራከር ያመቻል። ከሱ ኋላ የመጡ ጽሁፎች በጣም ችግር ያለባቸው ጽሁፎች ናቸው። ልክ ነው። በጣም የሚገርመው ወንድሜ ሌላው ይሄ ከአንዳንድ መጽሐፍቶች ቆይተው የተጻፉት አሁን ገድለ ተክለ ሃይማኖትን ታሪኩን የሚያቅ ዮሐንስ ካማ የሚባል ሰው ነው የጻፈው እና ድምፅ አይሰማም። ከዚህን አህል አመት ቆይታ በኋላ እንደጻፈው ነው የሚያሳይ። ታምረ ማርያም ግብጽ ሀገር ላይ ያለ ተብሎ የሚባለው ታምር ከዛ መጣ ተብሎ የሚባለው ታምር በቁጥር ጥቂት ነው ታምሩ ማለት ነው። አሁን ግን ወደ ስንት ገብቷል? እኔ እጅ ላይ ያለው ታምረ ማርያም ባለ 111 ታምር ይላል። ባለ 250 አለ፣ ባለ 450 አለ። እና አሁን ደግሞ የተጻፉ የተጨመሩ በጣም ብዙ አለ። ለምሳሌ ከጌታችን ከኢየሱስ ክርስቶስ ስደት ጋር በተገናኘ ከዚህ በፊት እኔ በቆሎ ትምህርት ቤት በቀኔ ትምህርት ቤት ያልሰማኑ ትርክት ሁሉ ተጽፎ አይቻለሁ በታምረ ማርያም ላይ። ታሪክን ሲናገሩ የታሪኩን ፍሰት ተከታተለልኝ ብለህ ስትል ጆሮህን ቆርጦ የሚጥል ውሸት ነው። ኢየሱስ ክርስቶስ ግብጽ ለመሄድ ወደ ኢትዮጵያ መጣና ኢትዮጵያ ደግሞ ጣና ታጥቦ እናቱ እና እሱ ታጥበው ከዛ ደግሞ ወደ እንደው እ ሻውስ ያለው ዝዋይ ቆቃ ወደ ቆቃ ወደዛ መጣ። ከዛ ደግሞ ወደ ደብረ አሰቦት ወደ ሚጨታ አማናን አዘበ ተፈሪ ወደ ጭሮ ሄዶ የሐረር ሰዎች ደግሞ ሲገላመጧት ይላል ታምረ ማርያም። ሸዋዎችም ገላመጧት፣ ከዛ ወደ ሐረር ሄደች። የሐረር ሰዎችም ብዙ አልተቀበሏትም። ከዛ ደግሞ መጥቶ ወላይታ ሀገር ላይ ሚዳቋ ሲጠብቅ ነበር ይላል። ጌታዬ ላይ እንደዚህ ይቀልዳል። አሁን መጠየቅ ያለበት የመጽሐፍ ኤርሚ። አቤት። እኔ እንደውም ትላንትና ምን አየሁ መሰለ ዩቱብ ላይ እየተከታተልኩኝ የኢየሱስ ክርስቶስ ሰውነቱን ምናምን በልጅነቱ ማርያም ያጠበችው ገንዳ አማራ ክልል ውስጥ እንዳለ እና
أسون قال كده نادركو يسات دينغاي دمو إذا اندال أنا إذا مريت لا يرقد أسو عشرة مست تولدو اندمي مار أنا سمعتي بيت أم نجر من جون اللي بيوتيوب لا يلقط أنا يسوس كريستوس بذا بسدته جيزه وده ذا وده أمارة كلل دينغل مريم إذا اندنا برتش يسوس كريستوس إذا اندنا بره ያስተላለፈ ነበርና በጣም ነው የሚያሳዝነው እንደውም ሪከርድ አድርጌዋለሁ ከቻልኩኝ ለቀዋለሁ ቲክቶክ ላይ ማለት ነው ይሄን ለነግር ብዬ ነው አው ከዚህ ጋር ተያይዘው ነው የሚሰማው ዶክተር ያለኝ እንዲ ታሪክ ላይ የሚወራል የማርያም ወላጆች እዚው ሰሜን ሸዋ አካባቢ እንደሆኑና ሰሜን ሸዋ አው ሊሳለሙ ሄደው ነው ማርያምን የወለዷትና እና መቤታችን ኢትዮጵያ ይሄንናል ቦታዎችን ስትረግ ተኔ ቅር ያለኝ እንደው አትሊስት የወላጆቿን ሀገር ሰሜን ሸዋ ሳታይ የሚሄድባ ትንሽ ቅር ብሎኛል አጋጣሚውን ለመግለጽ ነው ያ እውነት ነው ኢትዮጵያ ስትመጣ አያቶቿን የእናቶቿን ሀገር ማየት ነበረባት ኢትዮጵያ ስትመጣም ደግሞ ሌላው የረገጠችው ድንጋይ አለ ሰሜን ሸዋ ላይ እያሳዩ እራሱ ኦርቶዶክስ ነች ታሳየ ኦ መጣለች እንዴ ሰሜን ሸዋ ደርሳለች ታዲያ የረገጠችው ድንጋይ አለ ህዝቡ ሁሉ እየሄደ ይስመዋል እየተሳለመው ነው እና እግሯን ደሞ ብታዩ የዝሆን እግር ነው የሚያል የዝሆን እግር ነው የሚያል እንዴት እናድርግ እናንተዬ ያጎጀገረ ታቦቱ ኢትዮጵያ መስቀሉ ኢትዮጵያ ማርያም ከኢትዮጵያ ሰባ ሰገል ከኢትዮጵያ ማርቆስ ኢትዮጵያዊ ነው ሙሴ ህግ የተማረው ኢትዮጵያ ነው ብለውና ማኑ ነገር መልከጼዴቅ ኢትዮጵያዊ አቤሜሌክ ኢትዮጵያዊ ታቦቱ ኢትዮጵያ የዳዊት ስርወ መንግስት ኢትዮጵያ የገነት በር ኢትዮጵያ የሲኦል መግቢያ ኢትዮጵያ ግን ይፋይ ይደብቀዋል ይሰውሩዋል ያመሳጥረዋል አየ ሚስተር መስቀሉም ተደብቋል ሲያመሳጥረው በሙሉ ድብቅ ነው በሙሉ አው ዶሮ ውስጥ ይሄ ከዶሮ ወጥ ውስጥ የሚወጣው እንቁላል ሲያመሳጥረው አይታል ይብቅ ብቅ የሚልስ ነጫጆች አመሳጥረዋል ይገርማል ሁለቱ ብልት ሐዋርያቶች ናቸው ሲያመሳጥረው አየ እዚህ ላይ ተረተረት ለምን ይቅርታ አግልኝና በጣም ይገርም ነገር ህዝቡ አይኑ ጠፍቷል ዶሮ ደንቁሯል በጣም ያሳዝን ነገር እኮ ነው ሌላ እንኳን ቢቀር መጻፍ ቅዱስና ከፍቶ ቢያነብ እንኳን ይረዳል እኮ አይ ዶንት ኖ ለምን በተረትና በመሳሌ ለምን አይኑ እንደሚያጠፋ አይመስል ክራይ ይገባል አሁን ስለታው ስትናገር ሁሉም ተነስቶ የሚያወራውን ለምንድነው መጻፍቱን ማናነበው እንረዳለን ችግር የለውም በተረትና በመሳሌ ህይወታችን ከሚጠፋ እናንብ ባይብልን ትላንትና የተናገሩ ሰዎች ጠየቃሉ ጠየቃሉ ይስጥ ወጥቶ ይላሉ ይጠይቃሉ ቢሞቱም እንኳን ይጠይቃሉ አይቀርላቸውም ወጣቱን በሞትና በሲኦል መካከል እየነዱ ያሉ ይጠይቃሉ በተለይ ይሄ በታቦት ዙሪያ እኔ የሚያሳዝን ነገር እኮ ነው የሚያሳዝን ነገር ነው ስታወራቸው ከነሱ ጋር አብራ የሚያሳዝን ነገር ነው የሚናገሩት ያ የውጡ ሚዲያ የሚያወሩት ነገር በጣም ልብን የሚሰብር ነገር ነው አሁን ማን ይሙት ታቦቱ ድንቅና ታምራት ያደረገው ታቦት ኢትዮጵያ ውስጥ እየሰራ ቢሆን ኖሮ አሁን አይሁዶች ዝም ይሉናል እስራኤል ዝም ትለናለች አትቀበለንም አታ ሌላ እንኳን ቢናገር ቢቀር እንኳን ሌላ ትናንትና ድንቅ የሰራ ታቦት ትናንትና ታምራት ያደረገ ታቦት ዳዊት ዩ ሲወጣ ጠላትን የመታበት ታቦት ዛሬ ኢትዮጵያ ውስጥ ኖሮ ቢሆን ኖሮ እንደዚህ ይሆናል እንደዚህ እርስ በርሳችን እንገዳደላለን እንጨራረሳለን ታቦቱ ኢትዮጵያ ውስጥ እውነቱ ታቦት ቢኖር ኖሮ ስለዚህ ይሄ ታቦት ስንቱን የስንቱን አይን አጥርቷል የስንቱን ጆሮ አደንቁሯል ስንቱ ወደ ሲወርድ ወስቷል አሁን ግን ያለው ትውልድ መንቃት አለበት ኤርሚያስ ያለ መሳደብ አለባችሁ ቁጭ ብላችሁ ሰምታችሁ እንድትለወጡ ተቀየሩ እንቀየር እናንብን መጽሐፍ ቅዱስን መርሱን እናገኛለን እዛ እየወጡ በዶሮ ወጥ በእንቁላል እያሉ ምሳሌ የተናገሩ የሰው አይን ያጠፉ
የሰው ልብ ያደነቆሩ እነዚህ አስተማሪዎች ናቸው? እነዚህ መምራን ናቸው? በጣም ያሳዝናል። ግን ትውልድ ይጠይቃቸዋል፣ ግዜ ይጠይቃቸዋል። አይቀርንም እዚህ ጉዳይ ላይ ያሳዝናል በጣም። ያ እኛም የቸገረን ይሄ ነው በጣም ኤርሚ። ይሄ እነዚህ ነገሮች የክርስቶስን ደም እኮ ያቃለሉ ነገሮች ናቸው። አሁን ለምሳሌ ስታስብ አሁን እኔ ትላንትና የሰማሁት ነገር ምንድነው? የሰው ልጅ ክርስቶስን እዛ ሄዶ በመርገጥ ብቻ 15 ትውልዱ ሚማር ከሆነ በቃ ኢየሱስ ክርስቶስ ማመን ራሱ ለምን አስፈለገ? የክርስቶስን ደም የሚያቃልል እና መዳናችንን የሚያቃልልብን ነው። ኢየሱስ ክርስቶስን በደንብ እንዳንከተለው የዘላለም ሕይወትን የሚያሳጣ ነገር ነውና መዳን እንደዚህ ቀላል ቢሆን ኖሮ መዳን እንደዚህ ቀላል ነው ብዬ አላምንም እኔ ማለት ነው። እና መጽሐፍ ቅዱስ ላይ የዋሹ መጽሐፍ ቅዱስ ላይ ብዙ ነገር የሰሩ ሰዎች ናቸው። እና የሰው ልጅ ኢየሱስ ራሱ ሲባል የሚጠሉ ሰዎች ግን እዛ ምድር ሄዶ ከረገጡ ለመጽደቅ ብቻ እዛ ይሄዳሉ ማለት ነው። ዳገቱ ብታይ ኤርሚ በጣም ነው የሚያስፈራው። እና ሰዎቹ በጣም ድክም ብሎ ለመጽደቅ ብለው በጣም ያሳዝናሉ። እና የክርስቶስ እንደሚያቃለለ ነገር ነው ይሄ ሀገራችን ላይ ማለት ነው። ሰው ወደ ክርስቶስ እንዳይቀርብ ያደረገ ነገር ነው። እና ጌታ አይናቸውን ያብራላቸው፣ ማስተዋል ይስጣቸው እላለሁ። ኤርሚዬ ሚዩት ነ ጌታ ይባርክሽ ሆሲዬ። ሌላ ነገር እንዳንቀላቀል ብዬ ነው። ጸጋ ይብዛልሽ፣ ተባረክልኝ። ይሄ ያወጣሁትን ማፕ እዩት። እስራኤል በጌታ በኢየሱስ ክርስቶስ ዘመን ማለት ነው። ኦኬ፣ የእስራኤል ካርታ ይህን ይመስል አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ መጽሐፍ ቅዱስ እንደሚነግረን ቤተልሔም በምትባለዋ አውራጃ ኤፍራታ በምትባለዋ መንደር የነ ቦኤዝ መንደር እንደተወለደ ቅዱሳት መጽሐፍት ይናገራሉ። ትንቢተ ሚልኪያስ መጽሐፍ ምዕራፍ 5:2 በመጽሐፈ ሩት ላይ እንደዚሁ ማለት ነው። መጽሐፈ ሩት ላይ ስለ አቤሜሌክ ስለ ኖሃሚን ሲናገር መሃሎንና ኬሌዮን የሚባሉት ልጆቻቸውን ይዘው ወደ ሞዓብ ምድር ሲሰደዱ የቤተልሔም ሰዎች የቤተልሔም ኤፍራታ ሰዎች ነበሩ ይላል። መጽሐፈ መሳፍንት ነው የሰጠሁት፣ ያለ መረጃ አላወራም። አንድ ሁለተኛ ትንቢተ ሚልኪያስ መጽሐፍ ምዕራፍ 5:2 አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤል የሚጠብቅ መስፍን ከአንቺ ይወጣልኛል ብሎ ተናግሯል። ጌታችን የተወለደው እንግዲህ ቤተልሔም ነው። ቤተልሔም ደግሞ በደቡቡ ክፍል ጁዲያ ላይ ነው ያለው። ሰማሪያ እዚህ አለ፣ ጁዲያ አለ። የጁዲያ ግዛት በቢጫ የተከበበዋለ፣ የሰማሪያውያን ደግሞ ግዛት ይሄ አለ። ኦኬ፣ አንድ ትልቅ ውሸት እስከዛሬ ተተርካለን። ጌታችን እዚህ ተወለደ ያደገው ገሊላ ናዝሬት ነው። ናዝሬት እጭት፣ ቃና፣ ጥብሪያኖስ፣ መግደላ፣ ቅፍርናው፣ ኮራዚ፣ ቤተሳይዳ፣ ጌንሴሬጥ በገሊላ ባህር ዙሪያ ያሉ ከተሞች ማለት ነው። ሰሜኑ እስራኤል ቤተልሔም ይሁዳ ተወለደ፣ ገሊላ ናዝሬት አደገ። በኦርቶዶክስ ቤተክርስቲያን ይሄው እዚህ ያሉ ማንም ገብቶ ሊወያይ ቢፈልግ ፈቃደኛ ነኝ። በኦርቶዶክስ ቤተክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችዋ ቅድስት ድንግል ማርያም መልአኩ ሲያበስራት ያበሰራት በቤተ መቅደስ ውስጥ ነው ብለው ይናገራሉ። ቤተ መቅደሱ ደግሞ የት ነው ያለው? ኢየሩሳሌም። አይሁድ ቤተ መቅደስ ያለው ኢየሩሳሌም ላይ ብቻ ነው። በየቦታው ላይ ምኩራቦች ቢኖሩ ኢየሩሳሌም ላይ ነው ቤተ መቅደሱ ያለ። በሰለሞንም ዘመነ መንግስት ኢየሩሳሌም ላይ ነው። በነ ዘሩባቤልም ዘመነ መንግስት በተሐድሶ ዘመን ካህኑ የዮሴዴቅ ልጅ ኢያሱ፣ ካህኑ እዝራ፣ ነህሚያ፣ እነ መርዶኪዎስ እነ ዘካርያስ፣ ሀጌ የሚባለው የእግዚአብሔር ነቢያት
የሁለተኛው ቤተ መቅደስ ይሰሩም ይሰሩት የቀድሞ የሰለሞን ቤተ መቅደስ ፍራሽ የነበረበት ላይ አሁን መስጊድ የቆመበት ላይ ዛለ ነው ይሰሩት። እስራኤል በጌታችን ዘመን የነበራት ቤተ መቅደስ እንት ነው አንድ ነው አንድ ቤተ መቅደስ ብቻ ነው ያለው። ከዛው ጭ ግን ምኩራቦች አሉ በየቦታው። እና ምን ተላልፈ ኢትዮጵያ ኦርቶዶክስ ታሪክ ቤተክርስቲያን ማርያም መልአኩ መጥቶ ሲያበስራት ያበስራት በቤተ መቅደስ ውስጥ ሐርና ወርቅ ያስማማይ ስትፈትል ነው አሉ። እሺ ሐርና ወርቅ ይስማማሉ አይስማማሙ? እናንተ እንግዲህ በመገለጥ ድረሱበት። እኔ እሱ ላይ አይደለም ችግሬ። እዚህ ጋር የታሪክ ውሸት የተደረ በጂኦግራፊ ሁሉ እንኳን ሳይቀርኩ ነው። አንተ አይናችሁን ጨፍኑ እና ሞኛችሁ ይያሉ ማለት ነው። በመጽሐፍ ቅዱስ ጂኦግራፊ ላወራ ፍቃደኛ ነኝ የሚመጣ ሰው ካለ ማለት ነው። እሺ ኢየሩሳሌም ነው ቤተ መቅደሱ ያለው። መጽሐፍ ቅዱሳችን ግን ሲነግረን በሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 26 ላይ መልአኩ ገብርኤል ናዝሬት ወደምትባል ታያታለህ። እዚህ ጋር ናዝሬት ያኔም አሁንም ናዝሬት ናት። ለእናንተ ስንል በአንድምታ ትርጓሜ ብለ ናዝሬትን አትፍቅ። ናዝሬትም አሁንም ናዝሬት ነው የምትባል። ጌታ ያደገው እዚህ ነው። ዮሴፍ የነበረው እዚህ ነው። እጮኛው ማርያምና ዮሴፍ የነበሩት እዚህ ከተማ ውስጥ ነበር ይኖሩ የነበሩት። የህዝብ ቆጠራ በተደረገበት ሰዓት ላይ አውግስጦስ ቄሳር ትእዛዝ ሲወጣ ትውልድ ሁሉ በየአባቱ ቤት እንዲቆጠር በሉቃስ ወንጌል መጽሐፍ ምዕራፍ 2 ላይ የሚናገረው ከዚህ ከሰሜኑ ክፍል ከገሊላ ናዝሬት፣ ገሊላ ባህሩ ነው፣ የገሊላ አውራጃ ነው ይሄ። ይኸው ጋሊላ ይላል፣ የገሊላ አውራጃ ነው። ከዛ ካሉ ከተሞች ውስጥ ናዝሬት ናት። ስለዚህ በየትውልድ አባቱ ቤት እንዲቆጠር ትእዛዝ ሲወጣ ዮሴፍና ማርያም ከዳዊት ቤትና ወገን ስለነበሩ ከሰማሪያ ከሰሜኑ ክፍል ወደ ጁዲያ ወደ ይሁዳ ነው የመጡት፣ ወደ ደቡብ። ያውም መጥተው ከዳዊት ቤትና ወገን ስለነበሩ በቤተልሔም አውራጃ ኤፍራታ በምትባለው በነ ቦኤዝ መንደር ነው የተቆጠሩት። እንግዲህ ዶሮ ማታ አይባልልም፣ ተጠጣዋለን እንደኮሶ ይህንን እውነት ማለት ከዛ ነው የሚያሽር። አንዳንዶቹ የታሪክ ስንት እኮ ተውሳክ የሆነ ነገር እኮ አጠጥተውናል። እና መልአኩ ቅዱስ ገብርኤል ገሊላ ናዝሬት ከተማ ለዳዊት ለተባለ ነው ለዮሴፍ ለተባለ ሰው ታጨች ወደ አንዲት ድንግል ተላከ። የድንግሊቱም ስም ማርያም ነበር ይላል። መልአኩ ገብርኤል መጥቶ ቅድስት ድንግል ማርያምን ያበሰራት ኦርቶዶክስ ቤተ መቅደስ ውስጥ ነው ሐርና ወርቅ ስታስማማ ስትፈትል ይላል። መጽሐፍ ቅዱስ ግን ከቃሉ አገልጋዮች የሰማው ሉቃስ ሲጽፍልን ግን የለም ገሊላ ናዝሬት ነው ይላል። አምላኬ ህዝቤን እርዳው። እሺ ሉቃስ ወንጌል አምጣ በመረጃ። ሉቃስ ወንጌል መጽሐፍ ምዕራፍ 2 ማን ምዕራፍ 1 ቁጥር 26 ያው በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ናዝሬት ወደምትባል ወደ ገሊላ ከተማ ለዳዊት ወገን ለሆነ ለዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። የት ግን ያዙልኝ? ናዝሬት ገሊላ፣ በገሊላ አውራጃ ናዝሬት ከተማ ውስጥ ነው። የቀደሙ ማፕ ያ በገሊላ አውራጃ ብዙ ከተሞች አሉ። ከነዛ ከተሞች መካከል አንዷ ናዝሬት ናት። መልአኩ ቅዱስ ገብርኤል መጥቶ ድንግሊቱን ያበሰራት እዚህ ከተማ ውስጥ ነው። ኦርቶዶክስ ደግሞ የለም ቤተ መቅደስ ውስጥ ነው ሐርና ወርቅ ስታስማማ ስትፈትል ብለው ቀሚስ ለብሶ ቆሞ ይዋሻል። ጳጳሲውን፣ መነኩሴ፣ ማንም ይሁን ማንም አሉ፣ ፓስተሩን፣ ማንም ይሁን ወንጌላዊውን፣ ነቢዩን፣ ካቶሊኩን፣ ኦርቶዶክስ፣ ኬትም ና ኬትም በአምላክ ቃል ላይ የምትዋሸውን የዘመናቱን ውሸት እንቀደዋል። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ብሎ የሚለው ገሊላ ናዝሬት ላይ ነው ይላል። በጣም የሚገርማችሁ የዓለም ቱሪስቶች እየሄዱ የሚጎበኙት ገብርኤል ማርያምን አነጋገራት ተብሎ የተባለው ቤት እዚህ ከተማ ውስጥ አለ። ግቡና ዩቲዩብ ላይ ይዩት። እንዲሁ ዝም ብለህ በፖለቲካ ከምትደርቅ የኢትዮጵያ ፖለቲካ ሰምሮ ለማይሰምር አማራ፣ ኦሮሞ፣ ትግሬ እያልክ በተለይ የወንጌል አማኙ ዝም ብላችሁ ከምትደርቁ ግቡና የእስራኤልን ታሪክ አጥኑ። የእስራኤልን ታሪክ ስታጠና መጽሐፍ ቅዱስን ለማወቅ ይቀላል። ይኸው ከዛ ምን አሉ? በቤተ መቅደስ ሐርና ወርቁን ስታስማማ ስትፈትል አገኘናት ብሎ ይላሉ።
ሉቃስ ከቃሉ አገልግል ሰምቶ ጻፈልን የለም ገሊላ ናዝሬት ነው ወደ አንዲት ድንግል የተላከ ብሎ ይላል። አያ ውሸት እንቀጥላ ሌላ በዚህ በነበረበት ሰዓት ላይ የዳዊት ልጅ ዮሴፍ ጸንሳ ከነበረችው ከልጇ ጋራ እና ከወለደችው ከልጇ ጋራ የእግዚአብሔር መልአክ ለዳዊት ልጅ ለዮሴፍ ተገለጠና በማቴዎስ ወንጌል መጽሐፍ ምዕራፍ 2 ላይ ሕፃንና እናቱን ይዘህ ከገሊላ ናዝሬት ተነስቶ ወደ ግብጽ እንዲገባ ተናገረው። ሌላ ውሸት ደግሞ ላፍስ በእግዚአብሔር ቃል ለዚህ ነው የተፈጠርኩት ኢምብራዝ። እሺ ከገሊላ ናዝሬት ተነስቶ ወደ ግብጽ እንዲገባ ማቴዎስ ይናገራል። አሁን መጠየቅ ያለበት እስራኤልን በደቡብ ማን ያዋስናታል? በምዕራብ ማን ያዋስናታል? በምስራቅ ማን ያዋስናታል? በሰሜን ማን ያዋስናታል ብሎ መጠየቅ አለበት። ጂኦግራፊ ማለት ነው። ኢትዮጵያን በምዕራብ ሱዳን፣ በደቡብ ኬንያ፣ በምስራቅ ሶማሌና ጅቡቲ፣ በሰሜን ኤርትራና ቀይ ባህር ብለህ እንደምትለው ሁሉ የእስራኤልንም ማወቅ አለበት። መጽሐፍ ቅዱስን ብሉይና አዲስ ኪዳንን አንብበህ ለመረዳትና ለማስረዳት ማወቅ አለበት። እስራኤል በምዕራብ የሜዲትራኒያን ታላቁ ባህር ያዋስናታል። እንደዚሁም በምዕራብ በደቡብ ምዕራብም ጋዛ ወይ ደግሞ የፍልስጤም ግዛት ያዋስናታል። በደቡብ የሲና ልሳነ ምድርና ግብጽ ያዋስኗታል። በምስራቅ የቀድሞ ሞአብና አሞናውያን ጆርዳን ተብሎ የሚጠራው ያዋስናታል። በሰሜን ሊባኖስ እና ሶሪያ ያዋስኗታል። ያው ዳያን ሲዶና የሊባኖስ ግዛት ውስጥ ነው። ሰራብታ ነብዩ ኤልያስ የሄደበት መንደር ነው። በበለቲቱ የሄደችበት ማነው ያገኛት? ደማስቆ ይሄው ሶሪያ ይነግራል። እዚህ በዚህ በኩል በሰሜን ምስራቅ ሶሪያ፣ በሰሜን ምዕራብ ሊባኖስ አዋሰናል። አሁን ታዲያም ደምጣራው ይርማሽ ብለካልከኝ ግብጽ በዚህ በኩልም ታገኛል። ይሁዳ የይሁዳ ምድረ በዳ ደቡባዊ ክፍል ላይ ነው። የእስራኤል ግዛቷ ያው በቀይ ባህር ዳርቻ ኤላት የምትባለው የመጨረሻ በኦሪት ዘዳግም መጽሐፍ ምዕራፍ 1 በሌሎችም ክፍሎች ላይ ተጽፋለች። ኤላት የምትባል ከተማ ያኔም አሁንም አለች። አሁንም ኤላት ነው ተብላ የምትጠራው። ስለዚህ በደቡብ በኩል የሲና ልሳነ ምድር ወይ ደግሞ ቀይ ባህር ያዋስናታል። በመረጃ ላምጣ፣ መረጃ አምጣ። ኤርሚያስ ቶሎ ብል መረጃ አምጣ። ያለ መረጃ ወሬ የዘመኑ ወጣት አይነፋም ይላሉ አይደል? እሺ ኦኬ፣ አንዴ ጠብቁኝ። ያው ሚድል ኢስት ማፕ የመካከለኛው ምስራቅ ካርታ፣ የእስራኤል ካርታ እዚህ ውስጥ ነው ያለችው። ቺት ጆርዳን ሞአብ ማነው አማን የሚለው ዋና ከተማቸው ነው። እስራኤል እቺው እዚህ አለች፣ ቴል አቪቭ እዚህ አለች፣ ጀሩሳሌም እዚህ አለች። ነጥብ ሆና እዚህ የእስራኤል ሰሜናዊ ክፍል እዚህ ጋር ነው። ቅድም ያየ ነው ሚዩት አድርጎት ማን ነው? አንዴ ልጨርስ። ከገሊላ ናዝሬት ተነስተ ማቴዎስ ወንጌል መጽሐፍ ምዕራፍ 2 ላይ ከገሊላ ናዝሬት ተነስተ ሕፃንና እናቱን ይዘ ወደ የት ግብጽ ነው ወደ የት ነው ሽሽ ብሎ ያለው? ወደ ግብጽ። ግብጽ የት ነው ያለው? ያው የሲና ልሳነ ምድር እዚህ ጋር አለ፣ ግብጽ እዚህ አለ። ሲና ልሳነ ምድርም የግብጽ ይዞታ ነው፣ ከፊሉ ማለት ነው። ከፊሉ የእስራኤል ነው፣ ከፊሉ የነሱ ነው። ግብጽ እዚህ አለ፣ ያኔም አሁን አሁን ኢትዮጵያ ደግሞ የኢትዮጵያ ኦርቶዶክስ ሌላ የምትዋሸውን ውሸት ደግሞ ላሳይ ተመረጠ። እመቤታችን ማርያም አሉ ወደ ግብፅ አገር ልጇን ይዛ ስትሰደድ እግረ መንገዷን ወደ ኢትዮጵያ መጥታ ጣና ላይ ታጥባለች ይለዋል። እግዚኦ ማረነ ክርስቶስ 2 ሚሊዮን ጊዜ ነው ማለት ያለብህ፣ ጣትህን እንደዚህ እንደዚህ ማለት ያለብህ ማለት ነው። በ12 የምንፈውስ አይመስለኝም።
ወዴት ስትሄድ ወደ ግብጽ ስትሄድ የት ኢትዮጵያ ከኢትዮጵያም ጣና ጣና የት ነው ያለው ጎጃም ውስጥ ያው እቺ ጣና ወዴት ስትሄድ ነው እግረ መንገዷን በዛ መታለች አሉን ወደ ግብጽ ስትሄድ ግብጽ የት ነው ያለው እዚህ ጣና የት ነው ያለው እዚህ ይታይ ስለመዳን ያለው አሁን ለዚህ ውሸት አምቦ ያስጠጣ ጣና መታታጥ ማለት ነው ወደ ስትሄድ ወደ ግብጽ ከየት ተነስታ ከገሊላ ናዝሬት እንግዲህ ታይ ወደ ግብጽ ለመሄድ በዚህ መጣ ቤት እንደሄደች አይታውቅም በዚህ ወይ በዚህ በሳውዲ አረቢያ መጣ ባህሩን አቋርጣ ጣና ላይ ታጥባለች እግረ መንገዷን ወደ ግብጽ ለመምጣት ብላ ይላል ያው እንግዲህ ጂኦግራፊና እና ነገረኝ ከገሊላ ናዝሬት ተነስተው ወደ ግብጽ ነው የገባችው እስከነግር ድረስ በግብጽ ተቀመጥ ብሎ አለው ከዛም ደግሞ ከግብጽ ተነስቶ ወደ ገሊላ ናዝሬት እንደመጣ መጽሐፍ ቅዱስ ይነግረናል ታሪክንና ጂኦግራፊን የማያውቁ ሰዎች በቀይ በጥቁር ስክሪፕቶ ጽፎ ምስራቅ አፍሪካ ላይ ያጠጣናል እኛ መጽሐፍ ቅዱስን አናቀም ነበር ወንድሞቼ ናቶቼ እኔ ጴንጤ ኮንኩ በኋላ ነው መጽሐፍ ቅዱስን ያወቁት ዲያቆኖ ጄስ ቅዱስ አንድ የጳውሎስን መልእክት ተሰጠኝ ወጪ ማቀው ነገር አልነበረ ማዚየም ነው የሆነ ነገር ብለው ሲሉ ለምን እንዴት ብላት መረመር ምክንያቱም በውርነት ውስጥ ነበር የነበረ ነው ምን ነበር ያምላክ ቃል ዕውቀት አልነበረንም መጽሐፉ አለን መጽሐፉን አናነበው እየተገበዝን የጥንት የጧቱ ይያልም ማለት ያን ከታይ ጀምሮ እናትን እንዲል አርጋት ብሎ የሚለው ባለመስቀሉ ነው ባለማጠቡ ማለት ነው ታው እንጂ የኔ እናት የ67 አመት አሮጊት ብትመኝም አታገኛትም ብትፈልግም ብትሄድ ያገለግሉሃል ወጣምሻ ጎረምሶች ልጆች አሏት እኔ በክርስቶስ ኢየሱስ በወንጌል ዝም ብለ ሌሎቹ አይመርሁ እንዴ አንዴ ባለማጠቡ ነው እንግዲህ እናትን እንዲል አርጋት ብሎ የሚለው ና ገብተህ ሞግተኝ በታሪክ ላይ ያው ጣና መጣች ግብጽ ለመሄድ ጣና መጣች የሚልታል ግብጽ ለመሄድ እግረ መንገዷን ወደ ግብጽ ስትሄድ ወደ ኢትዮጵያ መጣ ጣና ላይ ታጠበች ይላል ቃልዮት ያሰማልን መንግስተ ሰማያትንም ያዋርስልን ለምንድን ነው ህዝቡ እንደዚህ ብሎ የሚለው መጽሐፍ ቅዱስ የእግዚአብሔርን ቃል ቁጭ ብላችሁ አታነቡም ያው ትናንትና መጣ በለ በሰልባጅ በስንዴ መጣ በለ የምትለው ጴንጤ ያርገበግበ ጀመር በቲክቶክ በፌስቡክ በዩቲዩብ በቀጥታ ማለት አንድ ጴንጤ ፊት መቆም አቃታችሁ ኦርቶዶክሳውያን ቅዱሳት መጽሐፍትን ይዛችሁ ለመሞገት ታሪክን ይዛችሁ ለማስረዳት መሳደብ መራገም ብቻ ታሪካችሁ እኔ ደፍሬ ምንም እኔ ነኝ የትናንትናው ዲያቆን ተንሱ ለጸሎት ይያልኩ በሰሜን ጎንደር በጎጃም በሰሜን ሸዋ በቆሎ ትምህርት ቤት አቁፋዳ ተሸክሜ ስዞር የነበርኩት እኔ ነኝ አሁን ግን ብርሃን ኢየሱስ በርቶልኛል አውነተን ታውቃለህ እውነት አርነት ያወጣል በታሪክ እንይዛለን በጂኦግራፊ እንይዛለን በወንጌል እውነት እንይዛለን ኦ ሃሌሉያ አንተ ማርያም ወደ ግብጽ መጣች ብሎ የሚለን ማቴዎስ ከነገረኝ ሉቃስ ከነገረኝ ውጪ ልታሳምነኝ አትችል ከገሊላ ናዝሬት ተነስተህ ማቴዎስ 2 ላይ ከገሊላ የጻኑ ነፍስ የሚፈልገው ሞቷልና ወደ ገሊላ ናዝሬት ይዘው ተመለስ ብሎ ቅዱስ ገብርኤል መልአኩ አውርቶታል የዳዊት ልጅ ዮሴፍን ማቴዎስ አይሁዳዊው ሐዋርያ ጽፎልናል 4 ነጥብ አረበሽ አይደል የሚረብሽ መንፈስ ስላለ ነው የኔ ጩኸት ረበሸ ኢየሱስ የእግዚአብሔር ልጅ ጌታ እኮ ነው አንተ ጌታ እኮ ነው በቀንቱ سنገበስ እኛ አመት سنቆጥር ኦርቶዶክስ ነን ይላል ያ 1700 አመት ታሪክ ያለን ብለምን ይሄው የ130 ምናም ነገር አመት ያላት የኢትዮጵያ ወንጌላዊት መካነ ኢየሱስ የ60 ምናም ነገር አመት ያላት ሙሉ ወንጌል ታርገበግብ ተጀመረ ወንጌል ማለት አጥቆም አንድ የኦርቶዶክስ መምህር ከፓስተር ጋር የተነጋገረበትን አሳየ ኦርቶዶክስ መልስ አላት
እኛ ፉከራ አይደለም እንፈልገው ሽለላም አይደለም እንፈልገው ታሪክ ላይ እየዋሹአችሁ ነው ወንድሞቼ ናቶቼ ለምሳሙ ይልንገራችሁ ገሊላ ናዝሬት ነው ኢየሱስ ያደገው የተወለደው ቤተልሔም ኤፍራታ ነው መልአኩ ያገኛት በገሊላ አውራጃ ናዝሬት በምትባል ከተማ ውስጥ ነው ብሎ የቃሉ አገልጋዮች ቆኑ ቅዱስ ሉቃስ ግሪካዊው ሰው ከቃሉ አገልጋዮች ከሐዋርያት የሰማውን ለ ቴዎፍሊዮስ በጻፈለት መልእክት ላይ አይተናል ኦርቶዶክስ ደግሞ እንትላለች ቤተ መቅደስ ውስጥ አርና ወርቅ ስታስማማ ስትፈትልን ያገኘናል ብሎ ይላል በምንኛ የሂሳብ ስልት ወርቅና አሩን ያስማማይ ስትፈትል ያለው ላሳያ አታምኑ ማረር ጴንጤዎች እኔ ጀምሮ አዋ አናምንም ለምን ደም እናምነው ውሸት ነው እንደምናምነው አናምንም የለየልኝ እብድ ጴንጤ ነኝ አላምንም ድርቅና አይደለም አላምንም እንዳምን በመረጃ ሳይ ሐረና ወርቁን ያስማማይ ስትፈትል ያ አያችሁት? ኦኬ ይቅርታ አያችሁት ሐረና ወርቁን ያስማማይ ስትፈትል ያ ነው ግን ሳይቱ ሳይት ላይ ሁሉ የተቀመጠ ያ ክብር ለድንግል ማርያም በስራተ ገብርኤል ቪዚተር ግን ዌብሳይት ገባን ሌላም አለ ታዩ አዩ አይደል ይሄን ዝርቴማን የኢትዮጵያ ወይስ እስራኤል ይሄ ልቃቂት ይሄ ልቃቂት የማን ነው ወንድሞች እች መስወብ ወርቅ የኢትዮጵያ ናት ወይስ የኛ ይሄ አይነት የሀገር ባህል ልብስ የኢትዮጵያ ወይስ የኛ ያ መልአኩ በቤተ መቅደስ ውስጥ አበባ ይዞ መጣ ዲያቆን ሄኖክ ኃይለ የሚባል አንድ ሱምዴ ላይ ተራት ሰባኪ ነው በቅርብ እመቤታችን ማርያም ስንሞት አበባ ቅፊዛ በመንግስተ ሰማያት ተጠብቀናለች አበባ እመቤቴ አበባ ይዛ ተቀበለናለች ስንሞት ብሎ አለ ሮዳስ ነው ኤርሚዬ ሮዳስ ነው ሶሪ ሮዳስ አደሰት ሶሪ ዲያቆን ሄኖክ ኃይለ ያርኩ እንግዲህ ታይ መልአክ ከሰማይ አበባ ይዘው መጡ ብሎ ይላል የኛ ቃል ተዋጠልህ ጴንጤዎች ናቸው ያስቀመጡት ብላችሁ ስለምትሉ ያው በመረጃ ያው በሙሉ የታሳስ ሚካኤል ቅዱስ ሚካኤል ታሳስ 12 በስራቱ ያበሰራት ተብሎ በሚባል ያው አትሮንስ ባለበት ፑልፒት ብለን በመንጣ ማርያም እግዚአብሔር ዘንድ ተልኮ ሲመጣ ቀይ አበባ አበባ አይሆይ እንበል መልአክ ቀይ አበባ ይዞ መጥቶ ሰጣ ይላል ይሄው ከቤተ መቅደስ ቻለው እንግዲህ እንታረጋዋል አንዴ እንደ ወይ ልጅ መጣል ይሄው ዘከመ አብሰራ ቅዱስ ገብርኤል ለእግዝእትነ ቅድስ ድንግል ወላዲተ አምላክ ብላችሁ ጽፋችኋል ይሄ ደግሞ ቢጫ አበባ ነው ቢጫ አበባ ለምን ጊዜ ነው ሰጠ ያኛው ቀይ ነው ይሄኛው ቢጫ ነው ያው ሐረና ወርቁን ያስማማይ ስትፈትል ይሄ ሐረና ወርቅ ነው ወይስ ጥጥ ነው አመልማሉ ህዝቤ አሰማኝም ወይ ነው ይየምል መጽሐፍ ቅዱስ አታነብም ወይ ነው በየምልሽ መጽሐፍ ቅዱስ አታነብም ወይ ነው በየምልው ኦርቶዶክስ ወንድሜ እየሰደከኝም ሰማል ወንጌል ለናንተ እንድሰብክ እግዚአብሔር ጠርቶኛል መጽሐፍ ቅዱስ አታነብም ወይ እስከ መቼ ድረስ ይጫወቱብናል ያው የትኛው ማገለ እዚህ ጋር ደግሞ ያው እቺ መስወብ ወርቅ ናት ጥጥ
ሰሜን ሸዋ ተልኮላት እንደሆነ ወላጆቿ ከዛ አይደሉ አውነትም ለከ ነው ባማራው ከልና በተለይ በሰላሌ አውራጃው ውስጥ እንደዚህ አይነት ስፌት ይሰፋል ብዙ ቦታ ላይ ይሰፋል እንደዚህ አይነት መስወርክ ለምን እንዴት ብሎ የሚጠይቅ የለም ወንድሞቼ ናቶች ለምን እንደዚህ ብሎ እንዴት የሚጠይቅ የለም ይሄኛው ደግሞ መልአክ ነው ይሄኛው ደግሞ ነጭ ነው ይሉ ሌላኛው ቢጫ አንደኛው ቀይ ወንድሞቼ ቀንቱም ከለሩ እንኳን ራሱ ያበባው ከለር ራሱ እንኳን ይለያያል የዮሴፍ ጮኛ ነች በሰው ጮኛ አበባ ይዞ መምጣት አለ እንዴ ቅዱስ ገብርኤል መልአኩ ይሄኛው መልአክ አይደለም ግን ቅዱስ ገብርኤል ለቅድስት ድንግል ማርያም ለዚህ ያቀርባል እንዴ የእግዚአብሔር ቃል ዝም ባለበት ዝም ቢባል ምን አለበት ወንድሞቼ ነው መጥቶ ያበሰራትን ብስራት ሲያበስራት ይህ እንዴት ያለ ሰላምታ ነው ብላ ልችላል ማርያምም እንዴት ያለ ሰላምታ ነው ብላ አሰበችላል ሰላምታ ብሎ የሚለውን የለም ገብርኤል አመስግኗት የለውይ እናንተ መናፍቃናችሁ እንጂ ማታመሰግኗት መልአኩ እኮ ገብርኤል ወርዶ አመስግኗታል ገብርኤልም ብቻ አይደለም አሉን እና ታዲያ ማን ነው ይወድስዋ መላእክት ለማርያም በውስተ ውሳጤ መንጦላይት በአኪ ማርያም ሐዳሴ ጣዋ ያሉ ብለው ዓለም ሳይፈጠር አስቀድሞ መላእክት ሁሉ ሲያመሰግኑት ነበር አለ እንዴ አረ እንዴት ነው ነገር ውስጥ ቆይ ጥያቄ ወድግት የማርያም ጣላ ይሉሃል እንግዲህ ያላችሁትን በሉ የድሜ ቁጥር የቱንም ያህል ቢረዝም የሃይማኖትም ያንተም የምትናገረው እንደ እግዚአብሔር ቃል ካልሆነ ውሸታም ነህ አራት ነጥብ ሙሉ ወንጌሉን መሰረተ ክርስቶስ ቃልዮቱን አይሁዳዊ ማንንም ማንንም ኦርቶዶክስን ማንንም ጳጳሱን ቆሞስ ዲያቆኑን መምህር እምትናገረው እንደ እግዚአብሔር ቃል ካልሆነ እፊትህ ቆሞ የሚሞግተ ተወልድ ማለት ነው። የታሉን ነው? የቱን ከቱ ላሳያት? ያ አበባ ነው። በየርንበት አበባ ነው። መጽሐፍ ቅዱስ ይላል። ይሄኛው ደግሞ ያዘውን ይል ይሄኛው ደግሞ ይሰራውን አበባ ያው አቤት ይሄኛው ደግሞ ሮዝ ነው። እኛ ደነ ቪዚት አርግባና ብራዘር አምብ እነሱ ናቸው ጻፉት ያው ከሰማይ ነው አበባውን ይዤልሽ የመጣሁት ይያላት መጽሐፍ ቅዱስ አንድም ቦታ ላይ መልአኩ ቅዱስ ገብርኤል ተልኮ መጥቶ እንዳበሰራት እንጂ አበባ እንደሰጣት አበባ ከሰማይ ይዞ መጣ ብሎም ለዚህ ነው ሮዳስ እኮ መልአኩ መጥቶ አበባ ሰጣት እነሱ ደግሞ ሲሞቱ በሰማይ አበባ ይዛ ተጠብቀኛል ይሁን መጋቢ ሮዳስ ታደሰ መጋቢ አዲስ ታቦ ለምታል ሮዳስ ታደሰውን ምረታቡን የኦርቶዶክስ ቆሞስ ጳጳሱን ብፁዕ አቡነ ማቲያስ ይሁን መጋቢ ጻድቁ አብዶ ይሁን የአይሁድ ራባይ ይሁን በእግዚአብሔር ልጅ በኢየሱስ ሞትና ትንሳኤ ብሎም በስሙ በማመን የሚገኛውን ንሳና የኃጢአት ይቅርታውን ካላገኘ አትገባተም አራት ነጥብ የወንጌል መልእክት ነው ሐዋርያቱ የነገሩን ይሄንን ነው መዳን በሌላ በማንም የለም እንድንበት ዘንድ ከሰማይ በታች የተሰጠ ከኢየሱስ ክርስቶስ ስም ውጪ ሌላ የመዳኛ ስም ሌላ የለም ሐዋርያቱ ይሄን ሰብከው ነው እስጢፋኖስ ዲያቆኑ ይሄን ሰብከው ነው የድንጋይ አረር ላው ላይ ወረደበት በኑራችን ብቻ ሳይሆን አምላክ እግዚአብሔር መስከረ በሞታችን ኢየሱስ ክርስቶስን አክብረን እናልፋለን አንተ ትውልድ ሆይ ሰማኝ የእግዚአብሔር ቃል መጽሐፍ ቅዱስ ካላለ ማንንም ፓስተር እንዳሰማ መጽሐፍ ቅዱስ ካላለ ማንንም ጳጳስ እንዳሰማ ለዚህ ህዝብ ደሙን ያፈሰሰ የእግዚአብሔር ልጅ ኢየሱስ እንጂ ማንንም ደሙን ያፈሰሰ የለም አማኑኤል ደሙን ያፈሰሰ ህዝብ ላይ የእግዚአብሔርን ቃል የሚቀልዱ ማንንም ቢኖር ዞር በልበል ወርበልበል ታሪክ መጽሐፍ ቅዱስ ከመነግረን ውጪ ማቴዎስ የነገረንን ጂኦግራፊን አመታተው የሚነው ግብጽ ለመምጣት ጣና መጣች ብሎ የሚል ታሪክ ወላይታ ሀገር ሄዶ ሚዳቋ ተበቀቆ ብሎ ይላል ሰሜን ሸዋ ማርያም እግሯ ያረፈበት ድንጋይ የዝሆን እግር የሚያክል ነገር አለ
መረጃ ሳይሁን የለም ማርያም ታማልዳለች ይችላል እሺ እሺ በትህትና እባካችሁ ንገሩ እንዳገቡ ኤርሚያስ ፔጅ ላይ ለምን ለምን አንደኛው ቪዲዮአቸው ላይ ሲናገሩ ሰማኑ ህዝቡን ይያዝን ይሄድን እዛ እየዘረገፍን እየተወኑ እየመጣን ነው ብዙ ወጣት ህዝብ መጣ አምልጦ ጣጣ እየጠፋብን ምን ይጣፋል ኢየሱስ ጌታ ነው ብዬ እየነገርኩት ወደ ህይወት ነው እየመጣ በስብሰባው ላይ ሲከሱን ያሉ እኔና ተዝታውን ዮኒ ዮናታን አክሊሉን ያሉት እንደዛ ስብሰባ ላይ ጳጳሳቱ ስብሰባ ላይ ስማችን እየጠሩ ለምን ፈውቀት ገብታችሁ አትሞግቱ መልአኩ ይሄው ቤተ መቅደስ ውስጥ ነው ያገኛት ብሎ የሚለው የናንተ ትምህርት ሉቃስ ግን ከቃሉ አገልጋዮች ከሐዋርያቱ የሰማ ያነበበው ገሊላ ናዝሬት ነው ያገኛት ብሎ የሚለው ገሊላ ናዝሬት ላይ ቤተ መቅደስ ወንድሜ ዘሐመር ፕሊስ ሚውት አድርግ ታብታብ ስታረግ ለኛ እየተሰማን ነው ኤርሚያን ይተከተል ትንሽ ገሊላ ነው ያለ እናንተ ቤተ መቅደስ ነው ትላላችሁ ማቴዎስ ወደ ግብጽ ይዞ ሲወርድ ግብጽ ነው ይዟት ሄደው ብሎ ይላል እናንተ ደግሞ ግብጽ ለመሄድ ጣና መጣ ትላላችሁ ማን እንደሚለው ለሰሜን ጥላቻ ስላለው አንድም ቀንም ደውዎቹ ለደቡብ ብለው ይላሉ እሺ ግዴ ለምጮክ ምን ተዳይ እሺ እንዲህ ነው እንግዲህ ታሪክ ተብሎ ሲነገረን ይኖረው አጠይቁ አትመረምሩ የሚጠይቅ የለም የሚመረምር የለም በቃ ብሎ መሄር ነው ኤርሚ ዶበርዲ አጋጣሚ ነው ጥያቄ የሚሆንብኝ ስለ ቅድስት ማርያም ማርያም የዛሬ 2000 ዓመት ነው የኖረችው የጌታችን የኢየሱስ ክርስቶስ እናት ናትና እኔ አላቅም በኦርቶዶክሶቹ መቼ ሞተች ያረገች እንደሚሉ ግን አትሊስት የኖረችው በመጀመሪያዎቹ 100 ዓመታት ፈርስት ሴንቸሪ ላይ ነው የዛን ጊዜ ደግሞ ይሄን ወንጌልን የጻፉልን እነ ሉቃስን የመሰሉ እነ ዮሐንስን የመሰሉ እነ ጳውሎስን የመሰሉ ምርጥ ጻፊዎች ባሉበት ዘመን እንዴት ስለ ማርያም ያን ሁሉ ቃል ኪዳን ገባላት የሚሉትን የትስ ነው የገባላት ሲገባላት አትሊስት እናት እናት ብሎ ለሚወደው ሐዋርያ ነው እናቱን እንኳን አደራ ብሎ መስቀል ላይ የሞተው ጌታና ጌታ ያንን የተስፋ ቃል ሲገባላት ኢትዮጵያንም ይሄ ሀገር አስራት አርጎ ሲሰጣት እንዲህ ቢሆን እንዲህ ነው ዘርማ ያለ ያን ሁሉ ቃል ገባላት ሚላትን ሲሉ እንዴት ዮሐንስ አትሊስት በጣም ቅርብ ነው ለፋሚሉ ለኢየሱስም ቅርብ ነው የሚወደው ሐዋርያ ራይን የገለጠለት አምላክ ነው ሁለተኛ ለማርያም ደግሞ እሱ ጋር ነበር የነበረችው በመጨረሻው ዘመንና እንዴት ዮሐንስ አልከተበው ምውነት ቢሆን ይሄ ሁሉ ታምር ተብሎ የተጻፈ ታሪክ የተጻፈው በ15ኛው ሴንቸሪ ነው ማለት ከ1500 ዓመት በኋላ ማለት ነው የዛሬ 500 ዓመት ነው ይሄ ሁሉ ጉድም የተጻፈው በዘራ ያቆብ ጊዜና እንዴት አንተ መጻፍ አይደለም ግማሽ ገጽ ግማሽ ወይም አንድ ገጽ እንኳን እንዴት አይጽፉላትም እነሱ እንዴት አይገኝ እንዴት ያየለም ነውና ሁልጊዜ ይገርመኛል እንደው የውሸታቸው ጥንቅ ጥሩ እይታ ነው ያው ወንድሜ እካ ጥሩ ጥያቄም ነው ጥሩ እይታም ነው ይሄ እኔም ጥያቄ ነው ማርያም ታማልዳለች ብሎ 40 ሚሊዮን ህዝብ ያምናል ኤርትራውያንም ጨምሮ ኦርቶዶክሳውያን ያምናሉ ማማለዷን ግን የኦርቶዶክስም የኤርትራ ኦርቶዶክስም የኢትዮጵያ ኦርቶዶክስ መምህራን አንድ ጥቅስ አተውለት አጠይቁኝ ጥቅስ እዩና እመኑኝ የልቤ ሲደርስ ብለው እነ በኩረ ሰባኪያን የተባሉት እነ መረታ ቴቄል 8 ቴቄል 9 ይያለ ይቀልዳል ጥቅስ አምጣ አለ ጥቅስ የለም የማርያምን ማማለድ የተጣፈ መጽሐፍ ነው እንድሰጠ የፈለከው ወይስ እኔን ነው የምታምነው ብሏል አንተና እናምንም ምረታ
يا درسوال دمو تدبقاتون سمالتو انا منهم انينم سو ما من يلبتم لمن يتصافه كالاسايو ما من يلبتم يتصافه كالاساي انا منهم يماريام كموتان منساتو اونت نو سوري يماريام مامالد اونت نو اونت كونه انديت انذي يقولوا كهواريات قدمو لمي اندتكسو انذي هواريات انديت انداچو مكن عايز يوحنس 5 مصحف سيصف لمن لماريام مامالجنت اندي انت موتا انكون عايزفم منافق سلوهنا يهون يمولون جيلا بان سلوهنا يهون يوان ترى يوانس عند بوتان صافم عمس مصاف رايون سيصف صوص مالك سيصف وانجيلون سيصف عند بوتالي عند بوتالي عند بوتالي انقوان سلا ماريام مامالد مصاف كرتو عدل اندو مي مسل انقوان شطاو يالبت انقوان كفل عالتنا عقر يوانس وانجيل مصاف مرافولة تالو عالو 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 يو عاقاتا شو تو بيتروس ولت ملك سيصف يهن قد يالصا ماتيوس سيصف عالصا كاكالوا اگر جاوش لوكاس مخان تقبلو سيصف عالصا فمسلم عريا مامالد عاند تكسيهو عطا فاللقن هيا سرات كدو سرات نصعف يلا عطا يكوين تكس ايو نامنون يلي بيسي درس بلو بمين طافي يابرو تابوتو مينيا يهنيا انيا لماسكنا طوالو منو من كانالن برازر تابوتو مينيا يينيا مريم مينيا يينيا هندوما كينيا بيوالوني دم كلو مينيا ينو ميزمرو مزمور بلو اشي ماما لدواس شو تكس تفار يلم يلم مدهاني على مسكرنا عالكو يلم متاتا سايين يلم لازم يسيا كتاتشو إرمياس بيج لا يعتقبو يالاتشو عدم يعدماتشو هزب قني سامان أونات باللبت بغوش شالي اللبت يلم اللم اللبت لبلو منم من قوان بدو لابت كالكلات رنياس لون كي غبان يالبدم انسا سوچين كالات سرقات بستكر وي بتر متى وي بانسارة متى كالقدر كبستكر زمبره يدرق ابو تالي بتاوكو ماتشو يدام بياك تانشو نمي سامارو بغزت ازبر اتاقوم اتيدو ملونجيل مكان يسوس اتيدو انما منافقان بس انديانو يمتوت يانتا بورك يمتا يمسر انت بس انديان يمتوت لوتر نيمسر رتو يانتا نس ديوسكوريوسان نيمسر رتو ارتودوكسن ديوسكوريوس ميبالا دلو يمسر رتو وفل بس انديان يمتا بلون በደረቅ አልመጣም ማለት ነው አይ አትይዱ ከልካላ ቤት ዘግተው ዝሙት ይሰራሉ ብለው ያኔ ስቀድስ ነገሩ በእውነት አልኳቸው አው ለኔ ለገጠሬው ልጅ በእውነት አልኳቸው አው እኔ ደግሞ የእግዚአብሔር ቃል ላይ ስመጣ አምላኬን እንጂ ባለማየት በማመን ማምነው ሌላውን ግን አሳየኝ ነው ቢይምልህ በቃ አማኑኤል ሲፈጥረኝ እንዴ ነው ያደረገኝ እንትና እንትነን አደረጋት በለካል ካሳየኝ ላለው መረጃ እንጂ አባቴ ሙት የውል ኪዳነ ምረትን በያለው እጅን አምጣልም ታል ብለብለ እኔን አታሳምነኝ መረጃ ነገሩኝ እንቴዎቹ በይዘክተው ዝሙት ይሰራሉ ብለው ጊዮርጊስ ቤተክርስቲያን ላይሄድ ቋን ያን ኤሪያንቶ ወንድም ተውስ ከዛሬ ድረስ ጴንጤ በይዘክተው ዝሙት ሲሰራ አላየውም 24 አመት በጌታ በደም እንዴ ስለሆንኩ በየመድረኮቻችን ማገልገል አገልግል አይደል ከዛ ይልቅ በየገረገራው በየጥጉ በየክብረ በዓሉ ቁልቢ ገብርኤል ማነሽ ባለ ስለት እያለ ይሄ ደሚተኛ ማን ነው ማን ነው እይራኪ አይነ ሞት ወይት ረከብኪ ኩነኔ እያለ ከጥቂቶች በስተቀር በሰው ሚስት ላይ የሚወሰልተው ማን ነው እንዴው ጋር አንዳንድ ዱርዮች የሆኑ የሉም ይያልኩ አይደል? እነሱን ስናገኛቸውም ገሰጻቸዋለና አንድ ላንድ ግባ ብለን ማለት አንድ ሴት ካን ወንድ ጋር ከዛ ውጪ ወደ ሌላ ቀሉጥ እንዳሄድ ስርዓት እናስይዘዋለን እንገሰጻዋለን እንደ እግዚአብሔር ቃል እናስተምራዋለን ይሄው ሰው ለማከላከል በደም መስጋ ነው የሚያቆርቡት ብለዋል ማ
መሰረተ ክርስቶስን ሙሉ ወንጌልም ቃለ ህይወትም ብለህ የምትለው በሙሉ አሹቅ ነው አሉ። ጳጳሱ ብፁዕ አቡነ ማቴዎስ ጴጥሮስ ባለፈው የተናገሩትን አላየችው? የፕሮቴስታንት ሃይማኖት የሞተ ሃይማኖት ነው ብለዋል። ግን እሱ ቴዎሎጂን የሰራው አሜሪካ ሀገር ነው። በእኛው በጴንጤው ቴዎሎጂ ነው የተማረው። ዘበንም በእኛው በጴንጤው ቴዎሎጂ ነው ዶክትሬት ዲግሪውን የያዘ። የፕሮቴስታንት ሃይማኖት የሞተ ሃይማኖት ነው። የእናንተስ? አራሙቻ እያሉ ሲሳደቡ ሰምተናል። ጳጳሱ ባለፈው በእውቀት ሲያቅታቸው ስድብ፣ እርግማን እናውራታ ነጭ ነጯ ነጭ ነጩን እንነጋገራለን። ነጭ ነጩን እናውራ። ወንድሞች እናቶች፣ ጴንጤዎስ ዱርዬ የሆኑ አሉ። እንዳልኩ እንመክራቸዋለን፣ እንገስጻቸዋለን። እኔም በዱርዬነት መንገድ ከሄድኩ አይለቁም። እዚ አይኑን አፍጥጦ የሚያይ ጴንጤ ሁሉ አይምርህም። ኤርሚያስ ስለሆንኩ የሚፈሩህ እንዳይመስል። ምንድን ነው ኤርሚ ብለው ይሉኛል። በውስጥ መስመር ይመጣሉ፣ በአደባባይ ይገሱኛል። እንዴት እኔን ትነኩኛላችሁ አይባልም። ማን ስለሆንኩ ነው የማልነካው? ትነካለህ፣ ከተሳሳት ትነካለህ። የምታወራ ከሆነ ሂስቶሪካል የሆነውን ታወራለህ። ታሪክን አዛብተህ የምታወራ ከሆነ አሁን ለማወራው ነገር በአስር ጣቴ ይፈርማለሁ። ማንም መጥቶ ሊከራከር የሚወድ ቢኖር ናዝሬት ገሊላ ነው ያደገው። ማርያምን ያገኛት መልአኩ እዚህ ነው። ሉቃስ 1:27-26 ላይ የተጻፈው እዚህ ነው። ይሄ ደግሞ ከይሁዳ ከቤተልሔም ቤተ መቅደሱ ካለበት ከኢየሩሳሌም የብዙ መቶ ማይል ርቀት አለ። ጠጧት እንግዲህ። ስለዚህ ሉቃስ እዚህ ነው ያገኛት እያለ አንተ ቤተ መቅደስ አርና ወርቅ እያስማማች ስትፈትል እያልክ ጥጣ ሲይዘህ እንዝርትና እንትን ልቃቂት እያሳየን ማርያምን ቤተ መቅደስ ውስጥ አገኛት ብለህ አትበለኛ አትበለኝ። ከገሊላ ናዝሬት ተነስታ ግብፅ መጣለች ብሎ ሲነግረን ወደ ግብፅ ለመሄድ እግረ መንገዷን እንትን ጣና መጣች ብለህ ኢትዮጵያ ጎጃም ውስጥ አትንገረኝ። ኢየሱስ ክርስቶስ ኢትዮጵያ ደግሞ መጥቶ ወላይታ ሀገር ላይ ሚዳቋ ጠብቋል እያልክ ጌታዬ ላይማ አትቀልድም አልኩ። አምላክ ከሰማይ እየመጣው ያንተን ሚዳቋ ኢትዮጵያ መጥቶ ሊጠብቅ አይደል? ይኸው አንድ የለም የሚመጣ ካለ እስራኤል በኢየሱስ ክርስቶስ ዘመን የገሊላ አውራጃ፣ ሰማሪያ ሰሜኑ ክፍል፣ ጁዲያ ደቡቡ ክፍል። ያ እኔ አሁን ይሄን ሁሉ አውርቼ አዳኙን በቤተልሔም አውራጃ የተወለደውን የዳዊትን ልጅ የእግዚአብሔርን ልጅ ኢየሱስ ክርስቶስን አዳኙን ካልነገርኩ ምን ይፈይዳል? ስለዚህ ወደ አዳኙ ልምጣ። አምላክ ሰው ሆኖ የተወለደው ከድንግል በቤተልሔም አውራጃ በኤፍራታ በነ ዳዊት መንደር የተወለደው እኔና ያንተን ፍጻሜ ሊያሳምር ለበደል ለኃጢአታችን ሊሞትልን ቅጣታችንን ሊቀጣ ቅዱስ እግዚአብሔር አብ አባቱ የሁላችንን በደልና ኃጢአት በእርሱ ላይ አኑሮ ስለኛ ተሰቃየ። አፉንም አልከፈተም፣ እንደሚታረድ በግ በሸላቾቹ ፊት ዝም አለ ይላል። እስራኤልም ብቻ ሳይሆን ለዓለም ሁሉ የሚሆን ሰላምና የምስራችን ለእነሱም ለአሕዛብም ጭምር የሰበከው ውዴ ከዚህ ከኢየሩሳሌም እስከ ሰሜኑ ክፍል እስከ ሰማርያ ድረስ እየተመላለሰ ያገለገለው የሚድኑበትን እውነት ነው የነገራቸው። አይሁድም ይሁን እስራኤል ማን ነው አይሁድም ይሁን አሕዛብ በስሙ ንስሐና የኃጢአት ይቅርታችንን እንድናገኝ ከኢየሩሳሌም ጀምሮ መንግስተ ወንጌል የእግዚአብሔር መንግስት ወንጌል በመጀመሪያ በኢየሩሳሌም ከዛ በይሁዳ ከዛ በሰማሪያ ከዛ እስከ ምድር ዳርቻ ድረስ ተሰብኳል። አሁን ጥያቄው በሉቃስ ወንጌል መጽሐፍ ምዕራፍ 24 ቁጥር 44 ጀምሮ ሲናገር በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈው ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው ብሎ ያለውን የእግዚአብሔርን ልጅ የኢየሱስ ክርስቶስን ቃሉን ሰምተ ከዘላለም ጥፋት ድናሃል ወይ ነው። ሙሉ ወንጌል ተቀመጥ፣ መካን ኢየሱሱን፣ ኦርቶዶክሱን፣ የጥንት የጠዋቱ በል
በእግዚአብሔር ልጅ ስም አምነህ ያጣት ይቅርታን አግኝተሃል ወይ አግኝተሻል ወይ ነው ያቂ ሰላም አለህ እረፍታለህ ዘላለምህን ስታስብ ቅጀት ቅጀት ይስማል ወይስ የማይጠፋ ተስፋ ይስማል ቅዱስ ጴጥሮስ በመልእክቱ ላይ እንደተናገረው ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ማነው ስሙ እግዚአብሔር አብ ይባረክ ብለ ታመሰግናለ ድነትን ተቀበለ ወይስ ገና ክርስትና በሚባል ስም ተጠርተህ በኢየሱስ አምናል አዋምኛል ያለሱ ማናለ ድናል አውድኛለሁ ከምንድን ያዳነ ከአዳም የውርሳጣት አሁን አንተ ጻድቅ ነህ እኔ ማጻድቅ አይደለሁም ብትሞት መንግስተ ሰማያት ትገባለህ እኔ እንጃ ብሎ ከሚል ክርስትና በሚመስል ትምህርት ውስጥ ዘመናችሁና የዘመናችሁን ቁጥር እንዳሹቅ እየበላህ ጨርሰው ስል ያድናል የአብ ልጅ ኢየሱስ አድኖን ስላየን ያሳርፋል አሳርፎን ስላየን እናንተ ደካሞች ሸክም የከበደባችሁ ወደኔ ኑ እኔ አሳርፋችኋለሁ ነው ወደ ማርያም ሂዱ ታሳርፋችኋለች ብሎ አላለም አንድ ማንንም ጻድቅ ጠርቶልን ወደ ሚካኤል ሂድ እሱ ያሳርፋል ብሎ አላለንም ወደ ጻድቃን ወደ ሰማዕታት የከበሩ አባቶች ወደ አብርሃም ወደ ኢሳቅ ወደ ያዕቆብ ወደ ነቢያት ወደ እነሱ ሂዱ ወደ ሳሙኤል ሂድ ወደ ኤልያስ ሂድ ወደ ሙሴ ሂድ እሱ ያሳርፋል ብሎ አላለም ከታም ተተናንታ አርሴማ ታሳርፋለች ይያልከ ለምትለው ከነብዩ ከሙሴ እናት ከዮካብድ ትበልጣለች እንደ አርሴማ ለዮካብድ እንኳን እንዳል ተባላለ ለርብቃ አልተባለላትም ለይታቅ ሚስት ለራሄልና ለሊያ አልተባለላቸውም የእስራኤልን ቤት የሰሩ እናቶች እልፍ አላፋቱኝ ተብላ በወላጆቿ የተመረቀች የይስሐቅ ሚስት ርብቃ እንኳን አልተባለላትም ማንተ የጻድቅ ሴቶች ጥራ ብለህ ብትል አንድ ማት ቁና ሰጣለሁ ከእስራኤል የወጡ እናቶች የሳሙኤል እናት ሐና ታድናቸዋለች ታሳርፋቸዋለች አልተባለም ከየት አምጥተ ነው የቡልጋዋን ሴትዮ ክርስቶስ ሰምራ ታሳርፋቸዋለች ብለህ የምትሰብከው አብርሃም ይስሐቅ ያዕቆብ ያድኗቸዋል አልተባሉም ሉክ ወንድሞቼ እናቶቼ ቤታቸውን አንኳክቶ የመጣላቸው እግዚአብሔር ነው እነዚህ አባቶች ጋራ ሰማይም ምድርም ያከበራቸው አባቶች ናቸው ያህዌ የእስራኤል ቅዱስ ልዑል እግዚአብሔር ስሙ ሲጠራ የአብርሃም የይስሐቅ የያዕቆብ አምላክ ነው የሚባለው እነዚህ አባቶች ያድኗቸዋል አልተባሉም ለነዚህ አባቶች የተነገረ የተስፋ ቃል ምን ነበር በዘርህ የምድር አሕዛብ ይባረካሉ ብሎ እግዚአብሔር ለአባታችን ለአብርሃም በኦሪት ዘፍጥረት መጽሐፍ ምዕራፍ 22 ላይ የተናገረው ቅዱስ ጳውሎስ በገላትያ መልእክቱ መጽሐፍ ምዕራፍ 3 ቁጥር 16 እና 17 ላይ ለብዙዎች እንደሚነገር ለዘሮቹ አይልም ስለ አንድ ግን ለሚነገር ለዘር ይላል እርሱም ክርስቶስ ነው ብሎ የአብርሃም ዘር በሆነው በኩል አይሁድ እንዲባረክ የአብርሃም ዘር በሆነው በኩል አሕዛብ እንድንባረክ እግዚአብሔር ልጁን ወደዚህ ዓለም መድኃኒት ቤዛ አዳኝ አድርጎ ልኮታል ሃሌሉያ ልኮታል ቅዱስ እግዚአብሔር አብ የላከውን ስጦታ አትቀበልም ወይ? ለገና በዓል በካርቶን የተጠቀለለ ከረሜላ አይደለም የላከልን የአብ ልጅ ኢየሱስ። እብድልባል ይጠፋብኝ ዓለም ይናቀ የእግዚአብሔር ልጅ ኢየሱስ ያድናል። ያድናል። ካርቶን እየተቀለለ ለገና ጊዜ የምትሰጣት ገና ሲመጣ ቅርጫ ለመብላት ትሯሯጣለህ የተወለደልህ የአብርሃምን አምላክ ያህዌ የሆነውን ኢየሱስን ግን አታውቀው ካወቀው በስሙ ነው ስሙን ብቻ በስሙ በታውቀው አንተ ስሙን ብታውቀው ስሙን የሚያውቁ ሰዎች ኢየሱስ ጌታ ነው ብለው ሲሉ እርሲን ቀጫቀጫል አረፋ ትደፍቃለህ ትሳደባለህ ትራገማለህ ታሳድዳለህ መናፍቅ ይያል ትላለህ አራጥቃ ይያል ትላለህ በላልኩ እስከዛሬ ድረስ ያልተጠራ ስም አምጥተ ማንስ የስድብ ስም አንስተ ሌላ ይዘርግፈው ጌታዬ ሸማ በሰው ላይ እንደሚደረብ ጸጋውን ደርቦልኛል አማኑኤል ለዘላለም ስሙ ይባረክ የኔ አባት የኔ አባት አላፍርም ስለ እስራኤል ቅዱስ ስለ ልዑል እግዚአብሔር ለመናገር ለመመስከር ስለ ኢየሱስ ክርስቶስ ስለ ውዴ ሞትና ትንሣኤ ብሎም አዳኝነቱን ብሎም ፍቅሩን የዳንበትን ጸጋ የተወደድንበትን ፍቅር የተማርንበትን ምህረት ለመመስከር እረኛውን ኤርሚያስን ዘርቱ ልዴ ከማይጠበቅበት ከማይቆጠርበት ማንንም ከማያቀኝ ሸለቆ ውስጥ ያወጣኝ የአብ ልጅ ኢየሱስ የአሞጽ አምላክ የኔ አምላክ ነው የረኛው የአሞጽ አምላክ የኔ አምላክ ነው
የረኛው የዳዊት አምላክ የኔ አምላክ ነው። እረኛ ነኝ። የከብቶች እረኛ ነው። ምን ታበላል? የከብቶች እረኛ ወለተ ነው ይበል። ባላገር ንጹህ ገጠር ኢትዮጵያዊ ነኝ። በክርስቶስ ኢየሱስ ጸጋ ሰው የሆንኩኝ የዳንኩኝ ወንጌልን እንዳገለግል እጣ ይደረሰብኝ ሰው የነግራም። ኢየሱስ ያድናል እህቴ፣ ኢየሱስ ያድናል። ኢየሱስ ያላዳነሽ ማንንም አያድንም፣ ማንንም አያድንም። አይሁዱን፣ ጁሹን፣ ኦርቶዶክሱን፣ ካቶሊኩን ዋቴቨር የአብ ልጅ ኢየሱስ ካላዳነህ ማንንም አያድንም። በአብ ልጅ በኢየሱስ ክርስቶስ በኩል መታረቅን ካላገኘህ በማንንም አታገኝም። የተዘጋ ምዕራፍ ነው አልኩ። ሐዋርያቱ ያስረገጡ ነው የተናገሩት። ያስረገጡ አንተ መዳን በሌላ በማንም የለም ብለው ቅዱስ ጴጥሮስ ጽፏል። አንተ ግን መዳን በተክለ ሃይማኖት አለ ብለህ ተላለ። ቅዱስ ጴጥሮስ የራሱን ስም እንኳን ጨምሮ የኔና የኢየሱስ ስም የሐዋርያቱ ስም ያድናል ብሎ አላለ። ሲናገር ለይቶ ነው የተናገረው። ስሙ ለይቶ አዳኙ ኢየሱስ ነው። መልአኩ ቅዱስ ገብርኤል ሲናገር ለይቶ ነው የተናገረው። እኔም አንቺም እርሱም እናድናለን ብሎ የሚል ወንጌል ገብርኤል አልተናገረ። ገብርኤል አዳኝ ነው አትበለኝ። ከኃጢአት ያድናል ብለህ አትበለኝ። እግዚአብሔር ሲልከው ሰዎችን ይራዳሉ፣ እናውቃለን ይህንን። ከፈለክና ጥጋ ሲጅ አስተምርሃለሁ ስለ ቅዱሳን መላእክት። ያስተማርኩትም አለ ትምህርት ሰባት ክፍል ግቡና ዩቲዩብ ላይ ስሙት። እኔ ዩቲዩበር አይደለሁም፣ እዛ ሄጄ ሳንቲም ልለቃቅም አይደለም። ሳንቲም እንደሚያስፈልገኝ ባቅም ግን ወንጌልን ሰብካለሁ በንጽህና። ገብርኤል ከኃጢአት ያድናል አትበለኝ። አያድንም። የቱ ጋ ነው ብሎ የሚለው? ሂዱና ማቴዎስ ወንጌል መጽሐፍ ምዕራፍ 1 ቁጥር 18 እስከ 20 አንብቧ። የኢየሱስ ክርስቶስ ልደቱ እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። ይህን ሲያስብ የእግዚአብሔር መልአክ በሌሊት በመጣና የዳዊት ልጅ ዮሴፍ ሆይ ከእሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ፣ ልጅን ትወልዳለች፣ ስሙንም ኢየሱስ ትለዋለች። እርሱም ህዝቡን ከኃጢአታቸው ያነጻቸዋል፣ ያድናቸዋል። እኔም እርሷም እርሱም እናድናለን። ቅዱስ ገብርኤል አልወጣውም። ከየት አምጥተህ ነው ገብርኤል ከኃጢአት ያድናል ብለህ የምትለው? ከየት አምጥተህ ነው ማርያም ከኃጢአት ታድናለች ብለህ የምትለው? የለም፣ በእግዚአብሔር መጽሐፍት ውስጥ የለም፣ የለም። አዳኙ የእግዚአብሔር ልጅ ኢየሱስ ነው። በመላእክት የተሰበከለት አዳኙ የእግዚአብሔር ልጅ ኢየሱስ ነው። በብሉይ ኪዳን ቅዱሳን ነቢያት ከብዙ ሺህ ዓመት በፊት ትንቢት ሲናገሩ የነበረው የእሴይን ስር አሕዛብ ይፈልጉታል፣ ማደሪያውም ማረፊያውም የተከበረ ይሆናል ብለው የተናገሩት የብሉይ ኪዳን ነቢያት ስለ እስራኤል እውነተኛው መሲህ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ነው። አይሁድ ነህ፣ ቤተ እስራኤላዊ ነህ፣ በኢየሱስ ክርስቶስ እውነተኛው በሆነው በአብርሃም ልጅ በኢየሱስ ክርስቶስ በእውነተኛው መሲህ ካላመንክ ከነ ፍልስፍና ሲኦል ነው የምትገባው። አሕዛብ ነህ፣ ከእስራኤል ቤት ውጭ አለ። በእግዚአብሔር ልጅ በኢየሱስ በዳዊት ልጅ በኢየሱስ ካላመንክ፣ ኢየሱስ የዳዊት ልጅ ነው፣ ኢየሱስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅነቱ በመለኮቱ፣ የዳዊት ልጅነቱ በሰውነቱ። በእርሱም ማታምን ከሆነ የኃጢአትን ይቅርታ አታገኝም። በእርሱም ማታምን ከሆነ የልጅነትን ስልጣን አታገኝም። በእርሱም ማታምን ከሆነ ስምህ በሕይወት መጽሐፍ አይጻፍም። በሕይወት መጽሐፍ ካልተጻፍክ በራእይ መጽሐፍ ምዕራፍ 20 ቁጥር 15 ላይ ወደ እሳት ባህር ትጣላለህ። ወንድሜ ትጣልሽ፣ እህቴ ትጣላለህ። ዘመን ስለደረሰ ይሄ መንግስት ወንጌል ስለሚሰበክ ነው መንፈስ ቅዱስ በውስጣችን ሆኖ ይህንን እውነት የሚያስጮኸን። ጌታችን ኢየሱስ ክርስቶስ ሊመጣ በደጅ ነው። አንቺን ንስሐ ግቢ፣ በስሙ መኝና ዳኝ፣ ጌታን ተቀበይ ተብለሽ ትባል። የትኛውን ኢየሱስ ትኛለሽ? ከድንግል የተወለደውና የዓለም መድኃኒት እኔን ጌታ መቀበል ፈልጋለሁ። ኤርሚያ ጸልይልኝ ብላችሁ ብትሉ ብትኖሩ እኔ እዛ ሳባ ሰለሞን ምናምን ብዬ ታሪክ ነግሬህ ይህን ጌታ ሳልነግርህ በወጣማ በጣም በደለኛ ነኝ፣ በደለኛ። ስንናገረው ብንውል የማይሰለች ስሙ እንደሚፈስስ ዘይት የሆነ ለሚታመኑበት የሚያድን ስም፣ ወንድሞች እናቶች፣ የገላግሌ የሆነ ስም ኢየሱስ የኔ አባት ለዘላለም ስም ይባረክ። የሚያድን ስም በአማርኛ በአራት ፊደላት የተቀመጠ ኢየሱስ የሚያድን ስም፣ ሰማይና ምድር የታረቀበት ስም፣ በአይሁድና በአሕዛብ መካከል የነበረ የጥል ግድግዳ በስጋው የፈረሰ የእግዚአብሔር ልጅ ኢየሱስ
በኮሜንት አጠልቅልቁልኛ ኢየሱስ የዳዊት ልጅ ብላችሁ ማለት ሰይጣን ይደንግጥ እንደ ተስፋው ቃሉ ከብላቴናው ከዳዊት ቤት የተነሳ የመጥምቁ ዮሐንስ አባት ዘካርያስ ካህኑ ትንቢትን ሲናገር የእስራኤል አምላክ ይባረክ ብሎ ይላል ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ አያ ስለ እግዚአብሔር ስለ ኢየሱስ ክርስቶስ ከጥንት በነበሩት በቅዱሳን ነቢያት አፍ ነው የተናገረው በነ ኢሳይያስ በነ ዳንኤል በነ ኤርሚያስ በነ ሕዝቅኤል በነ ዘካርያስ በማን በነ ሙሴ ያልተናገረው ይላል ምን አለ ከጥንት ጀምሮ በነበሩት በቅዱሳን ነቢያት አፍ እንደተናገረ በአባታችን በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል ይላል ማዳኑ ከወደረኞቻችንና ከሚጠሉን ሁሉ እጅ ነው በርሱ ከጠላቶቻችን ድነን በዘመናችን ሁሉ ያለ ፍርሃት በቅድስናና በጽድቅ እናገለግለው ዘንድ ሰጠን ይላል አብ የሰጠህ አንድ ልጁን ነው አንተ ትውልድ ስማኝ ስማኝ አብ የሰጠህ አንድ ልጁን ነው በነቢያት የተመሰከረለት እግዚአብሔር 18 መዳኛ መንገድ አልሰጠንም አንድ መዳኒትን ሰጠን የኔ ጌታ ለዘላለም ስም ይባረክ አንድ ልጁን የሰጠን ቅዱስ እግዚአብሔር አብ ሰማይ ይመስክር ምድር ይመስክር ቀራንዮ ኮረብታ ይመስክር የፈሰሰ ደሙ የእግዚአብሔር ልጅ ኢየሱስ ብቻ ነው የኃጢአት ይቅርታ የሚሰጠው የኔ አባት ስም ይቀደስ ቅዱስ እግዚአብሔር አብ ለዘላለም ስም ይባረክ የሰጠን አንድ ልጁን አንድ መድኃኒት አንድ በግ አንድ ሊቀ ካህን አንድ ንጉስ አንድ እረኛ አላሰብ በቃ የፈሪ ዱላው ብዙ ነው እንዲል ካረብ የሰበሰብከውን ሽማግሌ ኢትዮጵያ ውስጥ በቀሉ የተባልቱን ሽማግሌ እንትና አይናቸው ፈሰሰላችሁ ለአንተ እንትና እግሯ ተቆረጠች የእንትና አንጎል ፈሰሰ የእንትና አንጀት ተዘረገፈ አትበለኝ የእግዚአብሔር ልጅ ኢየሱስ ቅዱስ ስጋው ቀራንዮ ላይ ተቆርሷል በሮማውያን በትር አለንጋ ተተልትሏል ያ የሆነው ለኔ ነው ያ የሆነው ለአንተ ነው ያ የሆነው ለአንቺ ነው የእግዚአብሔር ልጅ ደም ፈሶልኛል እንግዲህ እግዚአብሔር ወንድሞች ሆይ ብሎናል የዕብራውያን መልእክታፊ በመረቀልን በአዲስና በሕያው መንገድ በኢየሱስ ደም ማለትም በስጋው በኩል እንድንገባ ድፍረት ስላለን በእግዚአብሔር ቤት ላይ እንዲህ አይነት ሊቀ ካህን አለን ይላል በኢየሱስ ደም ነው ከአብ ጋር የታረቅኩት በኢየሱስ ክርስቶስ ስጋ መጋረጃ በኩል ነው ወደ አብ የገባሁት በኢየሱስ ክርስቶስ ደም በኩል ነው ወደ አብ የደረስኩት የኃጢአት ስርየቴን ያገኘሁት በኢየሱስ ደም የገሃነምን ደጆች ያሸነፍኩበት በኢየሱስ ደም ሰማይ ከምድር የታረቀበት በኢየሱስ ደም ደም የኢየሱስ ደም ብላችሁ ጻፉ ወድሞች ናት የሰይጣን መንግስቱ በጌታ በኢየሱስ ስም የፈረሰ ይሁን ይህንን እውነት ሰዎች እንዳይረዱ የማንንም ፍጡር እንደ ቆራሌው ሰብስበን እንትናት አድናለች አንዳቸውም አያድኑ ማርያም አታድንም አልኩ ይኸው ቀራንዮ ላይ የሞተው ጌታ ምስክሬ ነው አታድንም በሐዋርያትም በነቢያትም በመላእክትም ማርያም አዳይ ነኝ ብሎ አልተሰበከም አራት ነጥብ አንተ ከዮሐንስ አትበልጥም አንተ ከጳውሎስ አትበልጥም አንተ ከጴጥሮስ አትበልጥም ጴንጤውን ማንም ሁን ከማንም አትበልጡም ሐዋርያቶቹ ያላሉትን ስበክ ቅዱስ ጳውሎስ እንዳለው አይሁድ ምልክትን ይሻሉ የግሪክ ሰዎች ጥበብን ይሻሉ እኛ ግን የተሰቀለውን ክርስቶስን እንሰብካለን ያለ ከሱ በፊት የነበሩ ቅዱሳን አባቶችን እንትና ያድንሃል አብርሃም ያድንሃል ሳሙኤልም ያድንሃል ኤልያስም ያድንሃል እንትናም ለአንተ ነው እግሩን የተቆረጠው እንትናም ለአንተ ሲል ነው እንደዚህ ሆነው ብሎ ቅዱስ ጳውሎስ 14 መልስ ሲጽፍ አዳኙ የእግዚአብሔር ልጅ ኢየሱስ እንደሆነ እንጂ የነገረን ከሱ በፊት የነበሩ ቅዱሳን ነቢያትና አባቶችን ዘመነ አበው ላይ የነበሩትን እነ ሄኖክን እነ ማቱሳላን እየጠራ አዳኞች ናቸው ስማቸውን ብትጠሩ በእነሱ ብትለማመዱ በእነሱ በኩል ወደ አብ ትሄዳለህ መጋረጃው ይከፈትልሃል ወንድሜ መጋረጃው የተቀደደው በማቱሳላ አይደለም በሄኖክ አይደለም አባቶች ናቸው እግዚአብሔር አክብሯቸዋል በአብርሃም አይደለም መጋረጃው ከላይ እስከታች የተቀደደው በኢየሱስ ደም ነው በኢየሱስ ሞትና ትንሣኤ
ሃሌሉያ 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 በኢየሱስ ደም ነው። አይሁድ ነህ መታረቅን የምታገኘው፣ አዛብ ነህ መታረቅን የምታገኘው፣ ክርስቲያን ነህ ኦርቶዶክስ ካቶሊክ ዋቴቨር መታረቅን የምታገኘው፣ መታረቅን ያገኘሁበት በኢየሱስ ክርስቶስ ደም ነው። በክርስቶስ ፍቅር ያበድኩኝ የለየልኝ ጴንጤ ነኝ። አዳኙ አንድ ነው። የተሰበከልን አዳኙ አንድ ነው። ወንድሞቼ እናቶቼ፣ ይህን ጌታ እስከ መቼ ድረስ እየገፋችሁ ትኖራላችሁ? ወንድሞቼ እናቶቼ፣ ይህን ጌታ እንዴት እየገፋችሁ ትኖሪያለሽ? እህቴ፣ እናቶች፣ አባቶች ይህን ጌታ በሽምግልና ይሄ መቃብር ታሳጡኝ እንዴ እያላችሁ አማኑኤልን እንዴት ትገፉታላችሁ? እናቶችና አባቶች እንዴት የመስቀሉን ጌታ ይገፋል? መቼ አውርተን፣ መቼ ሰብከን፣ መቼ ተናግረን፣ መቼ ውለታውን መቼ እንጨርሳለን? በንግግር አያልቅም። በስራ እንስራ ብለን ብንል ቀራንዮ ላይ ያደረገልን ውለታው አያልቅም አያልቅም። ለዚህ ነው ንጉሥ ዳዊት ሲናገር እግዚአብሔርን ሁልጊዜ እባርከዋለሁ ምስጋናውም ዘወትር ባፌ ነው ይላል። ለሌሎችስ ቦታ የለው፣ ጊዜ የለው፣ ኦክፓድ ነው። ዳዊት በእግዚአብሔር ተይዞ እኔም ይህንን አባት ጠቅሼ እነግርሃለሁ፣ እግዚአብሔርን ሁልጊዜ እንባርከዋለን። እኛ ቤት ና እኛ ቤት ማለት ጴንጤዎቹ ጋና ዛሬ አመቷ ናት። እንትና የሞተችላችሁ የእንትና ጥፍር የተነቀለበት የእንትና ፀጉር የተላጨበት ተብሎ የሚባል ነገር የለም። እንደዛ ብሎ ቢን አንቀን እናወርደዋለን ከመድረክ ላይ። የኢየሱስ ክርስቶስ ሞትና ትንሣኤ ሊሰብክ ነው ፓስተርም ሐዋርያም ወንጌል ሰባኪም ከሆነ የሆነው በቃ አለቀ ደቀቀ። ማንንም አሰብክም ተሰበክ የአብ ልጅ ኢየሱስን ትሰብካለህ። ለዚህ ነው እኛ ቤት ኑ፣ ሌላ የሚሰበክ ፍጡር የለም የለም። የፕሮቴስታንት መስራች ጆን ካልቪን ሉተር ትለኛለህ አይደለ? ኦኬ ታድሶ መሪዎች ነበሩ ልክ ነው። እና እኛ ቤት ና ጆን ካልቪን ዛሬ የሞቱበት ቀን ነው ብለን ከበሮ ስንደልቅ እጣን ስናጥን ፈንዲሻ ስንረጭ አታይንም። የለም የለም። ሙሉ ወንጌል መድረኳ ላይ ከኢየሱስ ክርስቶስ ውጪ፣ መሰረተ ክርስቶስ መድረኳ ላይ ከኢየሱስ ክርስቶስ ውጪ፣ ሌሎች አብያተ ክርስቲያን መድረካቸው ላይ ከኢየሱስ ክርስቶስ ውጪ፣ ሌሎች ስለ እናንተ ሞቱ፣ ስለ እናንተ ተዘለዘሉ፣ ተሰቀሉ ብለው ቢሰብኩ ያንን የሰበከውን ሰባኪ ከመድረክ ላይ የሚያወርድ ትውልድ ነው ያለው። ዞር በል ነው ብሎ የሚሉ ዞር በል። እዚህ ቤት ቀልድ የለም ስልክ፣ እኛ ቤት ቀልድ የለም። እኛ ቤት አይቆምሩብንም። እማናስነካው አይናችን አለ። የእግዚአብሔር ልጅ ኢየሱስ ውዴ ለዘላለም ስም ይባረክ። እማናስነካው ማንም እቀልድበታለሁ ብሎ ቢል ማንም አይፈቅድም። እዚህ ያሉ ጴንጤዎችን እያንዳንዱን አሁን አረስቱን ቀይሬ የሆነ ነገር መቀላመድ ብጀምር አቁም ነው የሚሉ አቁም። እንዳንተ ቃለ ሕይወት ያሰማልን መንግስተ ሰማያትን ያዋርሱልን እያሉ ዝም ብለው አይቀበሉም። ኦርቶዶክሳን ወገኖቼ ወደ መጽሐፍ ቅዱስ እውነት ተመለሱ። ኢየሱስ ክርስቶስ አዳኝ ነው። ለበደል ለኃጢአታችን የተሰዋልን በግ ነው። ወደ አብ የምንደርስበት መንገድ ነው። ወደ አብ የምንደርስበት እውነተኛ መንገድ ነው። ወደ አብ የገባንበት እውነተኛ በር ነው። በልተኑ የጠገብነው የህይወት እንጀራ ነው። ጠጥተኑ የረካነው የህይወት ምንጭ ነው። የእግዚአብሔር ልጅ ኢየሱስ የህይወት ምንጭ ነው። ለበደል ለኃጢአታችን የታረደልን የቀራንዮ በግ ነው። የእሱን የበጉን አካልነት ለብሰን እርቃናችን ተሸፍኗል። ኢየሱስ የጽድቅ ልብሴ ሆኗል። ኢየሱስ የጽድቅ መጠጤ ሆኗል። ኢየሱስ የጽድቅ እንጀራዬ የበላሁት እንጀራ ሆኗል። ናይና እህቴ ልበሸዋ ክርስቶስን፣ ናና ብላው ክርስቶስን፣ ናና ጠጣው ክርስቶስን። የህይወት እንጀራ ነው። የህይወት ምንጭ ውሃ ነው። መንገድ ነው። እውነት ነው። ህይወት ነው። የህይወት እንጀራ ነው። የህይወት መብል ነው። ትንሣኤና ህይወት ነው። አምላክ ነው። ንጉስ ነው። ሊቀ ካህን ነው። ነብይ ነው። ሁሉ በሁሉ ነው። በሰውና በእግዚአብሔር መካከል ያለ ብቸኛ መካከለኛ ነው። አስታራቂ ነው። አማላጅ ነው። ዋስ ነው። ጠበቃ ነው። ሐዋርያቱ የጻፉት ይህንን ነው። የግሪኩ የሚለውን እየሰረዝክ እየደለስክ አበሳን አትጥበስ። ቤተክርስቲያኒቱ ትልቅ ቁማር እየተጫወተች ነው።
አስመራ ነው መናገረው መጽሐፍ ቅዱስን ወደ መሰረዝ ደርሳል ኦርቶዶክስ ነሳ ዋልቲ ነሳ ግቡ ጌታን የሚቀበል ሰው ካለ ጌታ ኢየሱስ ይወዳቸዋል የመጨረሻ ነው ጌታ ኢየሱስ እህቴ ይወድሻል ይወዳል ነው ብየም በስሙ ብታምነው የኃጢያቱን ይቅርታ የኃጢያትን ይቅርታ ይሰጣል በስሙ ብታምኚው የኃጢያትሽን ይቅርታ ይሰጥሻል ልጁ ያደርግሻል ልጁ ያደርጋል ከዘላለም ጠፋት መዳኛው ወደ አብ መግቢያው በር ኢየሱስ ወደ አብ መዳረሻው መንገድ ኢየሱስ እውነት ኢየሱስ ህይወት ኢየሱስ አስተናይ ኢየሱስ ሁሉ በሁሉ የሆነ ሊቀ ካህን ኢየሱስ የታረደልን መስዋዕት ኢየሱስ ያዳነን መዳንን የምናገኝበት በኢየሱስ ተመልሶ አባት እንደሌላቸው ልጆች አልተዋቹም መጥቼ ወስዳቸዋለሁ ብሎ ያለን ኢየሱስ ፈጣሪያችን የፈጠረን አምላካችን ኢየሱስ ሰማይና ምድርን በውስጥ ያሉትን መላእክቱን ሁሉ ፍጥረታትን ካለመኖር ወደ መኖር ያመጣ ሁሉ በርሱ ሆነ ከሆነውም እንኳን አንዳች ያለርሱ አልሆነም ተብሎ የተባለለት ኢየሱስ እሱ እውነተኛ የእስራኤል መሲህ ነው። ቤተ እስራኤላውያን እዚህ ውስጥ አላችሁ አይደል? ይህን ጌታ ካልተቀበላችሁት መዳንን አታገኙም። ኦርቶዶክሳውያን ካቶሊካውያን ሌሎች አላችሁ ይህን ጌታ ካልተቀበላችሁት መዳንን አታገኙም። ጌታ መቀበል ፈልጋለሁ ጸልዩልኝ ብላችሁ የምትሉ ሰዎች ለእቴ ለየትና የት ጥሩ ሰዓት አይደለም ትተኛ ጌታ እግዚአብሔር ይባርክሽ እስካሁን ድረስ ታግሰሽ መጠበቅሽ ጌታ መቀበል ይባርክሽ 77 ቁጥር ጻፉ ጌታን እቀበላለሁ ኤርሚያስ እዚህ መጽሐፍ እንኳን ብትፈሩ ብዙዎች ስላሉ አንዱ ካንዱ ስለሚታይ በውስጥ መስመር እኔን አግኝ ጌታ መቀበል ፈልጋለሁ ጸልዩልኝ ብሎ የሚል ሰው ካለ 77 ቁጥር ይጻፍልኝ ጸልይላችኋለሁ ኑ በቃ ከእግዚአብሔር አብ ጋር ታረቁ። አዳኛችን ኢየሱስ ነው። የሞተልኝ ኢየሱስ ነው። 17 ብቻ ቁጥር ጻፉልኝ ጌታን ለመቀበል የምትፈልጉ ሰዎች ካላችሁ አሁን ስስድበይ ነበር አሁን ደግሞ 7 ቁጥር ተሰባለ እስጢፋኖስ ግዴለም አልኩ። የአብ ልጅ ኢየሱስ ተወልዶ የተወለደበት ማህበረሰብ ያዩድ ማህበረሰብ ሲነግራቸው እንደዚሁ እንዳንተ ነበር የሚያሾፉት ግዴለም አሁን ከጥቂት ደቂቃ ፊት ስስድበይ ነበር አንድ ሰዓት አንድ ደቂቃ እንኳን አልሞላም። አሁን 7 ቁጥር ጽፋለ። እሺ ብሎክ አድርጉት ብሎክ አድርጉት ወንድሜን አሶጡት ከዚህ ፔጅ ላይ ሄዶዛ ህይወት የማይሰጠው መጽሐፍ ያምጡ እነት ሲነገራል ሰማ ብሎክ አለ። ሌሎች ግን ጌታ ለመቀበልም ፈልጉቶች ካላችሁ መምጣት ይችላል። ወንድሞችና አቶች የቱንም ታሪክን እናገር የቱንም እናገር መደምደሚያችን ኢየሱስ ነው። ዋና መናገር መጀመሪያችንም መጨረሻችንም ኢየሱስ ነው። ወንድሞችና አቶች ኢየሱስ ውስጥ የሚጮህ እንዲ ነው ኢየሱስ ኢየሱስ አዳኝ ስም አዋይ ስም ዘላለማዊ የሆነ ከስሞች ሁሉ በላይ የሆነ ስም መላእክት የሚንቀጠቀጡለት ስም ፍጥረታት የሚገዙለት ስም ሰማይ ከምድር የታረቀበት ስም መታረቅንም የምታገኙበት ስም መዳንንም የምታገኙበት ስም ይሄን ጌታ የህይወቴ አዳኝና ጌታ አርጌ መቀበል ፈልጋለሁ ብሎ ሚል ማለት አይቸሻለሁ። ተባረኪ ማለት አይቸሻለሁ ማለት አይቼሻለሁ ከቻልሽ ማለት ገስትላኪና እዚህ የንሳ ጸሎት አጸልሻለሁ። ነይ እህቴ ገስትላኪላት የት ነበርሽ ማለት የምትባል እህት ከላከች አስገባት መግባት ከፈለግሽ መግባት ይችላልው ብለሽ በእኛና አስገባሽ። ኖ ኖ ማለት ነው መቅዲ አይደለም መቅዲ አንዴ ቦታ ልቀቁልን እሺ ወንድሞች እህት ማነው በዚህ ጠዋት ሲኦል ለዘላለም ቻው ብሎ ሊሰናበት የሚችል ወደ ብርሃን መንግስት ወደ እግዚአብሔር ልጅ ወደ ኢየሱስ ክርስቶስ የሚመጣ ክብር ለጌታ ለኢየሱስ ክርስቶስ ይሁን። አምላካችን እግዚአብሔር ለዘላለም ስሙ ይቀደስ። ማን ነው የሚመጣ ማለት ካለሽ ጻፊላት ጌታ ለመቀበል ከሆነ ላንቺ ልጸልይልሽ ካልሆነ ወደ ቴዎዳይት ነበርሽ እንሄዳለን የዛሬው መገራ መርሃ ግብር እንጨርሳለን። ኦኬ እየተነበርሽ መቀጠል ይመቻል ምናልባት መኝታ አንቅልፍ እንትን ማይላክ ሆነ ይቀጥል ከተባለ ሌላ ገብቶ ሊጠይቀን የሚችል ቤተ እስራኤላዊ ወይ ደሞ ማንንም ከእስልምና ማይማኑት ከየትም እንደ መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ጥያቄ ያለው ሰው ካለ መጥቶ ከኔም ጋራ ከሌሎች ወንድሞች ጋራ ሊናገር ይችላል። ኑ ከዘላለም ጥፋት ዳኑ በክርስቶስ ኢየሱስ ዳኑ
አንድ ሰው አይቻለሁ ማህሌት እንግዲህ ካለሽ መምጣት ይችላልሽ ካልሆነ ግን እህቴ የተነበርሽ ምትጪ ከሆነ ምንቀጥል ከሆነ ገስት ላይ ሰዎች ካሉ አገልግሎት ካሉ ገብተን መጠየቅ የሚችሉ ሰዎች ካሉ ወይ ሊወያዩ የሚችሉ ሰዎች ካሉ ይምጡ እግዚአብሔር አምላክ ዘመናችሁን ይባርክ ወንድሞቼ እናቶቼ ካሉ ይምጡ እዚህ ገስት ላይ ያላችሁ ወንድሞች ምናልባት ቦታ መልቀቅ ካለብን ቤካ ኬት ነህ ቤካ ፕሮቴስታንት እታችሁ ነን ሌሎች ካሉ ይግቡ ቤተ እስራኤላዊ የሆነ ኢየሱስ ላይ ጥያቄ ያለው ክብር ለጌታችን ለኢየሱስ ክርስቶስ ይሁን እሺ ገስት ላይ ሰው የለም እህቴ የት ነበርሽ መምጣት የሚችል መምጣት ይችላል መግባት የሚፈልግ መግባት ይችላል ልጅ ጉርሙ ልጅ ጉርሙ አሶች የተመለሽ ሌላ ነገር ነው ያወሩ እንደምን አደራችሁ ግር የተመሰገነ ጥያቄ ነበረኝ ትመልስልኛለ ለክርስቶስ አዎ በስራት ነው ጠይቀ አጣጥ እየጠጣህ ነው የምትመጣው የምትረብሸው አሁን ቁርስ አልበላው ስለዚህ አትፈራ ምንም ችግር የለውም ክርስቶስ ወደ ምድር መጥቶ ለሰው ልጅ ኃጢአት አይደለም የተሰቀለው መለኮትን ለማካፈል ነው የተሰቀለው የሰው ልጅ ኃጢአት ሰርቶ ባይወድቅም ኖሮ ባይሳሳትም መጥቶ መለኮትን ያካፍል ነበረ ብሎ ሞሊዮስ ነው ማን ነው የምትሉት በቀደም ሲሰብክ ሰማሁኝና ይሄ ነገር አንደስታን አለ እንዲህ አይለም ይመልሳሪ ፈለከው ወድሜ ሜሎ የሚናገረውን የሚያቅ የወድጅን የተማረ ክርስቶስ ላይ ትምህርተ ስላሴ ላይ በጥንቃቄ የሚናገር የታመነ ወንድም ነው አይልም እሺ በቃ ለማንኛውም በቃ አይልም ከሆነ መልስክ እሺ ችግር የለውም ምክንያቱም ያው እዚህ ውስጥ መሰሙ ስለሚኖሩ ያው እውነትም እሱ ጋር እኔና እነሱ ጋር ይቀር በቃ እድሉን ስለሰጠኝ አመሰግናለሁ ቪዲዮን አምጣ ካለ ሶል እዚሁ መክፈት ይችላለ ቪዲዮ እከፍትልሃለሁ እዚሁ ካለ አምጣ አይልም አልኩ ግን እስቲ በቃ እሺ እሺ እኔ ተሳስቼ ይሆናል ተሳስተ ሊሆን ይችላል ሜሎስ በጣም በጥንቃቄ እርግጠኛ ነኝ ብሏል እያልኩ እኮ ነው መረጃውን ይዘህና ሰው ታገኘጋግመገምንም ችግር የለውም እሺ በጣም አመሰግናለሁ ሶሊ እሺ እስጢፋኖስ ማነው እስጢፎ ማይክን ክፈተው እስጢፎ ከፍቼዋለሁ አይሰማ እሺ ይሰማ ድምፅ ትንሽ ኤርሚ ተጋበት ጥያቄ ነበረኝ ልጠይቃል ከተሰማ ማን ኤርሚ ልጠይቅ ይሰማል ጳውሎስ ማለት ነው ከተሰማ ጳውሎስ ሄዳኑ በእምነት ነው እንዴ ወደ ሲመለስ ማን ክርስቶስ የመለሰው በእምነት ነው ወይስ በሰራው ነው ወይ በምንድን ነው የተመለሰው ጳውሎስ ሲመለስ ማለት ምን እንድታብራራ ልፈልግ ነበር ታብደት ነው እ እምነት ነው ዳ ነው
በእምነት እስቲ ከመጻፍ ቅዱስ ታየኝስ ጳውሎስ በእምነት ሊዳ ነው የሚለውን ማን ሲመለስ መጀመሪያ ስቲፋኖስ ሚውት አድርግ ስቲፋኖስ አይደለም ኩኩሻ ሚውት አድርግ እሺ ገላትያ 2:15 ላይ እሺ ይታያል ይታያል እስጢፎ ይታየኛል አንዷን ጥቅስ ብቻ ነው የምሰጠው ይታየኛል ከፈለክ ልናድርበትም ልንውልበት እንችላለን አንዷን ጥቅስ ብቻ ነው የምሰጠው ምን እንደሚለው እኛ በፍጥረት አይሁድ ነን ኃጢአተኞች ሆነን አዛብ አይደለንም አልፋላ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይሆን አውቀን የሕጉን ሥራ በመጠበቅ ማለት እንዳይሆን አውቀን ሥጋ ሥጋን የለበሰ ሁሉ ማለት ነው ሰው የሆነ ሁሉ ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አመነናል። አያረን? ሱጋር አጥናይቻለሁ ግን ጳውሎስ የተመለሰበት ምክንያት ምንድነው ነው? በእምነቱ ነው? አሁን አጥፊ ነበር ጳውሎስ አይደለ በዛን ሳለ ኢየሱስን የሚያሳድድ ነበር። ስለምንስ መለሰው ነው? ከተረዳኝ ማን ነው በእምነት የሚመለሰው? ጥሩ ጥያቄ ነው። ያው ለሄ ጳውሎስ የሚባል ሐዋርያ እግዚአብሔር ከማት አድመጣኝ ሽልማለታ ዋናው ሶርሱ ላይ ነው መሄድ የፈለከው። ጥሩ ነው። ለምንድነው ክርስቶስ የመለሰው? ለምንድነው እግዚአብሔር የመለሰው? ለምንድነው እግዚአብሔር እሱን ሊያድነው የፈለከው? ለምንድነው እግዚአብሔር እሱን ሊጠራው የፈለከው? ሶርሱ ላይ ነው መሄድ የፈለከው አይደለ? ጥሩ። ያው ገላትያ መልእክት መጽሐፍ ምዕራፍ 1 ላይ ሲናገር እንደሚለው ማችን እሺ ሲጀምር በኢየሱስ ክርስቶስ ከሙታን ባስነሳው በእግዚአብሔር አብ ሐዋርያ የሆነ እንጂ ከሰዎችውንም በሰው ያልሆነ ጳውሎስ ከኔ ጋር አላሉት ወንድሞች ወደ ገላትያ አብያተ ክርስቲያናት ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከክፉ ከሆነው ካሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፍቃድ ስለ ኃጢአታችን ራሱ ሰጠ። ለአብ ከዘላለም እስከ ዘላለም ክብር ይሁን። አሜን። በክርስቶስ ጸጋ እናንተን ከጠራችሁ ወደ እርሱ ወደ ልዩ ወንጌል እንዴት ፈጥናችሁ እንዳለፋችሁ እደነቃለሁ። ነገር ግን ሌላ ወንጌል አይደለም የሚያናውጧችሁ የክርስቶስን ወንጌል ያጣሙ የሚወዱ አንዳንዶች አሉ። ነገር ግን እኛም ብንሆን ከሰማይ መላእክት ከሰበክላችሁ ወንጌል የሚለ የሚሰብክ ቢኖር የተረገመ ይሁን አስቀድመን እንዳልን እንዲሁ አሁንም ሁለተኛ ደግሞ ላለ ከተቀበላችሁት የተለየ ማንም ቢሰብክላችሁ የተረገመ ይሁን። አሁን እግዚአብሔርን አሁን እሺ አሰኛለሁ ወይስ ሰውን ደስ ላሰኝ ፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆኑ። ወንድሞቼ ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም አልተማርኩትም። በአይሁድ ሥርዓት ልብ ብለህ ስማኝ ሲማኖስ አንተ በአይሁድ ሥርዓት በፊት እንዴት እኖር እንደነበረው ሰምታችኋልና የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶቼ ወግ ከመጠን ይልቅ እየቀናው በወገኔ ዘንድ በዘመኔ ቅሉት ብዙዎችን በአይሁድ ሥርዓት እበልጥ ነበር ካለ በኋላ ዋነኛው እግዚአብሔር ጳውሎስን የጠራበት ያው ለገና ሲፈጠር ሐዋርያው የተፈጠረው ለዚህ ዓላማ ነበር። ነገር ግን በእናቴ ማህፀን ሳለሁ አየህ በእናቴ ማህፀን ሳለሁ የለየኝ
በጸጋውም የጠራኝ እግዚአብሔር ባዛ መካከል ስለ እርሱ ወንጌልን እሰብክ ዘንድ ልጁን በኔ ሁኔታ ሊገልጥ በወደደ ጊዜ ወዲያው ከስጋና ከደም ጋር አልተማከርኩም። ጳውሎስን በደማስቆ ለምን ጠራው? የሱ ሐዋርያ እንዲሆን በማኅፀኗ የተሰራው። እግዚአብሔር ለራሱ ዓላማ በማኅፀን የሰራው ሐዋርያ ነው። እሱ ግን ለአባቶች ወግ ከመጠን ይልቅ እየቀና የሰው ሥርዓት ትምህርት እየከተቱበት ይህንኑ ለተፈጠረለትን ዋናውን የፈጠረውን ጌታና የተፈጠረለትን ዓላማ ያሳድር ነበር። እግዚአብሔር ለማኅፀን ከማኅፀን የሰራው የእሱ ሐዋርያ እንዲሆን ነው። እሱ ግን በአይሁድ ሥርዓት እየኖረ ቤተክርስቲያን ያለ ልክ ያሳድድ ነበር። ራሱ ኢየሱስ ክርስቶስን ያሳድደው ነበር። የተፈጠረው ግን ለዚህ ዓላማ ነው። በእናቴ ማኅፀን ሳለሁ የለየኝ። ለዚህ ነው ደማስቆ ላይ ያገኘው። ሲፈጥረው ነቢዩ ኤርሚያስን ከማኅፀን አትወጣ ለአሕዛብም ለሕዝብም ነቢይ እንደሆን ቀጥቻለሁ ብሎ እንዳለው ሐዋርያው ጳውሎስ ገና ከእናቱ ማኅፀን ያህዌ ሲሰራው የሰራው ለሐዋርያነት ነው። ለዚህ ነው የጠራው። የለየው በማኅፀን ነው። ለአባቶች ወግ እየቀና የሰውን የሃይማኖት ስርዓትን አስከብራለሁ እያለ ድንጋይ እየወረወረ እስጢፋኖስን ቢያስቀጠቅጥ የክርስቶስን አብያተ ክርስቲያን ቢያሳድድም እግዚአብሔር ያንን ሐዋርያ አልገደለውም። እንዳደረግ ካደርግብሃለሁ ብሎ አላለው። በደማስቆ ራሱ አገኘው። በኋላስ ምን አለው? ስሜን በአሕዛብ መካከል የሚሸከም ለእኔ የተመረጠ ዕቃ ነውና ይላል። ሃሌሉያ። በማኅፀን የሰራው ጌታ እንዲህ ነው ያለው። ደማስቆ ሐናንያ ለሚባል ሰው ምን አለው? ምን አለው? የኔ አባት ለዘላለም ስም ይባረክ። ሐናንያን እንዲህ አለው። ጌታም አለው ሐናንያ ምን አለው? ሐናንያ መልሶ ጌታ ሆይ ሐናንያ መልሶ ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙ ሰምቻለሁ አለ። በዚህም ስም የሚጠሩትን ሁሉ ለማሰር ለካህናት አለቆች ስልጣን አለው አለው። ሚዩት አድርገው ከፈለክታቸው ወርደ ተሳደብ። ቅድም ስትሳደብ ነበር፣ አሁን ከገባ ግን ሚዩት አድርገው፣ አትረብሸኝ። ጠየቀኝ አይደለ? ስለ ጳውሎስ ነው የጠየቀኝ። ልበልስልህ። በዚህም ስም የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው። ጌታም ከማኅፀን የሰራው አማኑኤል የሚናገረውን ስማ። ስለዚህ ሰው ስለ ጳውሎስ ጌታም የአብርሃም አምላክ ማለት ነው። ጌታም ይህ በአሕዛብ በነገስታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁ አለው ይላል። ጳውሎስ የተጠራው ለዚህ ነው። ሲጠራ ከማኅፀን የተጠራው ለዚህ ነው። በደማስቆ ያገኘው ይኸው ነው መጥ ጥያቄ ካለ ቀጥል። ይሰማል ወገኖች? ፖስት ይሰማል? ሪፖርት እንዳያደርግብሽ አውርጆ ፖስት ይሰማል? ይሰማል። አው ኤርሚዬ ይሰማል። ሪፖርት እንዳያደርግ አውርጆ። የት ነበርሽ ከሰማሽ? ማንን? እስጢፋኖስን አውርጁ። ቅድም ሲሳደብ ነበር ገብቶም፣ አሁን ጥያቄው ከጠይቁ በኋላ ሌላ ካለ ብዬ ስለው ሚዩት አድርጎ ቁጭ ብሏል። አውርጁ። ኦርቶዶክሳውያን ያው ብሎክ ነው ማለት ሪፖርት ነው፣ ወደ ቲክቶክ ሪፖርት ነው የሚያደርጉ። ኤርሚ ይሰማል? የኔ ድምፅ እሺ፣ ሌላ ሰው ካለ አስገቢ እህቴ፣ አውርጁ። ይህን ሰው አውርጁ። ኤርሚ አዳምጠኝ። እኔ ተመረጠው ነው ከተመረጠ እሺ ግን በእምነት ተመለሰ ወይ ነው ያው ጥያቄ። ከተረዳ ነው በእምነት መለሰው ወይስ የመለሰው? ይሄ
ግን በእምነት ሰው መተለይ ኮን አለው ለምን አታወርዱም? አንደኛ ኔትወርኩ አይሰራም፣ ሁለተኛ የመለስኩለት መልስ ነው የመልሰው። ቀደም ጋላትያ 2:15 ላይ በእምነት ጳውሎስ እንደዳነ ወደ በክርስቶስ ኢየሱስ ባለ እምነት ሰው እንደሚጸድቅ ነግሬዋለሁ። ከዛ ውጪ ተጠራበትን ማላማ አስረድቻለሁ። መልሶ ያንኑ ጥያቄ መጠየቅ ያለበትም አንደኛ ኔትወርኩም አይሰማም። እሺ ሌሎቹን ነው የምታወርጃቸው? በቃ ተባረኩ። እንግዲህ በዚሁ እንቀጥል። እሺ ጸጋና ሰላም ከሁላችሁ ጋር ይሁን ወንድሞቼ እና እህቶቼ። እኔ ከተሰማ በዚሁ እንጨርስ። ሼርሚ በ ኦኬ የት ነበርሽ? እየሰማሽ ነው አይደል? አዎ። እሺ ጌታ ይባርክሽ። እስካሁን ድረስ እንግዲህ አንቺም ልታወርጂ አልፈለግሽም። ጸጋይ ብላሽ ተባርክ ላይ ነው ያልኩት። ወርዷል እኮ ኔጋ ወርዷል። እስካሁን እንዳልወረድ አንደኛ ኔትወርኩ አይሰራም፣ ሁለተኛ መልሰንለታል። ገላትያ መልእክት መጽሐፍ ምዕራፍ 2 ላይ ቁጥር 15 ሰው የሚጸድቀው በኢየሱስ ክርስቶስ በማመን እንደሆነ ነግረነዋል። ሁለተኛ ጳውሎስ የተጠራበት ገና ከማህፀን ሳለ እግዚአብሔር ለሐዋርያነት እንደጠራው ራሱ ከቅዱስ ጳውሎስ መልእክት ከገላትያ መልእክት ላይ አሳይተነዋል። ከምንም በላይ ኔትወርኩ አይሰራም። ከፈለገ ኔትወርኩ ጥሩ የሆነ ሰው ካለ ገብቶ ሊያወራ ይችላል። እሺ የት ነበርሽ? በቃ አንቺ ረፊ፣ ምናልባት እኔ ትንሽ ቆይቼ ልገባ ደህና ለይቱን ኑ ቁጭ ስላል እንዳይደክምሽ ብዬ ተባረክ። በጣም ደስ ብሎኛል። እሺ ሰላም ወንድማችን ሙላ። ቅድም ወንድማችን ባነሳው ሀሳብ ላይ ሜሎስ የሆነ ጥያቄ ጠይቆ ነበር ያለው። ትላንትና እኔ በሳክሩ ፕሮግራም እኔም ነበርኩና እንደውም ገስት ነበርኩና ኢዩኤል የሚባል ሰው ነበር፣ አንተም ነበርክ እንደውም በኋላው ላይ ወጥተሃልና። ኢዩኤል የሚባለው ሰው ነው ያንን ሀሳብ ያመጣው። ኢየሱስ ክርስቶስ የሰው ልጅ በኃጢአት ባይወድቅ እንኳን መምጣቱ አይቀርም ነበር የሚል ሀሳብ አነሱ። ያልነው ነበርና አንድ ጊዜ ኤርሚዬ፣ እኔ ቦታው ላይ ነበርኩ ወይ በአንተ ቤት እናወራ ከሆነ አላውቅም እንጂ ትንሽ እንትን ነበር። ወይ ደግሞ ራሱ ሜሎስን አግኝተህ ጠይቀው። ሜሎስ እንደዛ እንደማይል እርግጠኛ ነኝ። ገብቶኛል ስትሉ ግን ሙሌ ነበርክ ታስታውሳለህ። እኔ ራሴ ገስት ነበርኩ። ያ ገስት ብዙ ጊዜ እየደጋገምኩኝ መልስልን እያልኩ እየጠየቅኩት ነበር እና ግን ሊመልስ ፈቃደኛ አልነበርም። ቆይ ሜሎ እስከ መጨረሻው ቆይተሃል ሙለር አንተ? እኔ መጨረሻ ላይ ነው የወረድኩት። ኤርሚ ሁሉ ሲወጣ ነበር። እንደውም መጨረሻ ላይ እንደውም ታይፕ ሁሉ አረግኩኝ ቸገረኝ። እንደውም እና እንዲመልስ ፈልጌ ነበር ግን ሳይመልስ ነው ወጥቶ የሄደው መጨረሻ ላይ። ኖ እኔ ግን ነበርኩኝ። እኔም ወጥቻለሁ። የሜሎን ሀሳብ ነገሩትና ሜሎስ ከእሱ ጋር የሚሄድ ነው። መሀል ላይ ወጥቻለሁ። አንተ ከወጣ በኋላ ቆይቻለሁ ግን ሜሎስን ጠይቀው እንደገና። ግን እንደዛ ከሱ ሀሳብ ጋር የተስማማውና ቤቱ ትንሽ ኮንፊውዝድ ሆኖ ነበር። ይስሐቅንም መጠየቅ ትችላለህ ኤርሚ፣ አጣራና እንትን እንዳትሆን አጣርተህ ይሄ ነገር ክሊር መሆን አለበት። ሰዎች ኮንፊውዝድ ሆነዋል። ሜሎስ እንደዛ ነው። ሜሎስ አልተናገረም። ነበርኩ እኔን ስለነበርኩ ቆይ ኤርሚ አጣራና እኔ ስህተት ከሆንኩኝ ይሻ ይሄ ነገር እንትኑ ማየት ይቻላል። የራሴ ጥቅሱ ማን ነው የተናገረውን ጽፌ ነበር እና ፕሮግራሙ ራሱ ሲጀመር የመጀመሪያ የገባሁት እኔ ከመጀመሪያ እስከ መጨረሻ ቆይቻለሁ። ኤርሚ ራሱ ሲወጣ ሁሉ ነበር አስተካክሎት የሆነ እንደ መሀል ላይ ታዲያ ሜሎስ ራሱ ሲናገር በዚህ ጉዳይ ላይ አናነሳም። ፋይናሊ ሜሎስ ጥሎ ወጣ። ኢዩኤል ዝም ብሎ ሳይለንት አድርጎ ሲሰማ ነበር። እኔ ቢቸግረኝ እንደው ምን አደረኩኝ ጻፍኩለት።
ይሄን ጠየቀው የተናገርከው ነገር መመለስ አለብሽ ነው ሳይመለስ ነው ጥሎ ይወጣው በቃ እሺ የመጀመሪያውን ሐሳብ አነሳው ዩኤል እሺ ኤርሚ እንደዚህ አድርግ ኢሳሐቅን ጠይቀ ደውሎ እኔ የነበርኩበት ላይ ሜሎስ እንደውም መጻፍት የአባቶች ምን ይላሉ ምንድነው በዚህ ጉዳይ ላይ የሚሉት ብሎ ያንንም ብሎ እኔ እንደውም መሃል ላይ ወጣውኝ በሥራ ምክንያት ወጣውኝ ማለት ነው ወይ ያስተካክለው አላቅም እንጂ ሜሎስ ብሏል ግን ተመልሼ ከቆይታ በኋላ ስገባ አንዴ ገብቶ ህዝቡ ኮንፊውዝድ ከሆነ በኋላ ምናምን ይያሉ ኮሜንቶች ይሄዱ ነበርና ኢሳቅን ጠይቀው ኢሳቅ ነው አዛረለ ልጅ ስሙ አዎ ኢሳቅ ኢሳቅ ነው ሸይዛ ኖ አይደለም የቤቱ ባለቤት የቤቱ ባለቤት የቤቱ ባለቤት ነው ኢሳቅ ነው የቤቱ ባለቤት ማለት ነው ኢሳኮርን ደውለህ ኤርሚዬ ይሄን ነገር ጠይቅና የነበረውን ነገር ክሪን እንድታረክ እኔ ራሴ ደንግጬ ሜሎስ እየተናገረ ያባቶች እንደዚህ ነው የሚሉት ብሎ ይያለ በኋላ በስራ ወጣውኝ ግን ስራውን ፈጽሜ ተመልሼ ስገባ ሜሎስም ወጥቷል ግን ኮሚኒቲ ምንድነው ያለው እስኪነገሩኝ ያለው ነው ያለው ኢዩኤል ያለው ነው ኢዩኤል ያለው ምንድነው አዳም ማን ነው በኃጢያት ባንወድቅም ኖሮ ክርስቶስ መምጣቱ አይቀርም የሚለው ነው ያስቀመጠው እዛ ጥቅስ ላይ ጴጥሮስ ላይ ተጻፈውን ጥቅስ የቤተክርስቲያን አባቶች ምናም ብሎ ያላቸውን ነገር ጠቅሶ እኔ በኋላ ላይ እንትን ብዬ ኤርሚያስ እንዴት አንተ ወጣህ እሱ ብቻ አይደለም ኤርሚ እዛ ላይ ምን ያለው የመጣቱ ዋናው አላማ ምንድን ነው አለ የመለኮት ህይወት ሊያካፍለን ነው የሚመጣው አለ ኢየሱስ ክርስቶስ ይመጣል የሰው ልጅ በኃጢአት ባይወድቅም መምጣቱ የማይቀር ነው አለ ይኸውም የሚመጣበት ምክንያት የመለኮት ህይወት ሊያካፍለን ነው የሚል እኔ ራሴ በጣም ኮንፊውዝድ ሆኜ አስተማሪ መሆኑን ተናግረናል ሜላ ወይ ኢሳኮር አላችሁ እዚህ ውስጥ ኢሳኮር እንትኑ ካለኝ ሼር ላድርገው እንዴ እኔ ትላይ ከመጣ እሺ በርሺ ደውልለት እስኪ ከቻለ አይ ቲንክ እንቅልፍ ላይ ነው የሚሆነው ለሊቱን ከተቀመጠ አዎ እንትና ሜሎስ ያስቀመጠ ያከደበት አካሄድ ነው እሱ መጽሐፍ አባቶች እንደዚህ ብለው ነው የሚያምኑት እነሱ ብሎ ያንን የጻፉትን ነው ያዛው እሺ ናቲም ነበር ነው ብለ ያሉት ናቲም አለ ወይ ናቲ ወጥቶ ነበር ልበል መሰለኝ ናቲም ነበር ወጥቶ ነበር መሰለኝ ናቲ ኋላ ላይ ናቲም ወጥቶ አለው ናቲም ብቻ በዚህ ጉዳይ ላይ ብዙ መነጋገር ሁሉም አልፈለጉም ግን ሐሳቡን ያመጣው ዩኤል የሚባለው ሰው ነው አው ነበር እኮ ኤርሚም ነበር ኤርሚ እንትን አርጎት ነው ወጣው ከዛ ሜላ መኖሩን አይቶ ነው ኤርሚያስ ትንሽ ቆይቶ ወጣ ሜላስ ለነበረና እስቲ ሜሉ ተናገር ተብሎ ሲባል ሜላስ እኔ በዛ እንደውም ቴንክ ዩ ሜሎስ እያለ ሲል ነበር ዩኤል ማለት ነው እና የዩኤል አካሄድ ሌላ ነው እሱን ተደግፎ ይውል ሜላና ዩኤል ሚለያዩት ዩኤል በዛ ተደግፎ እኛ ትናንሽ አምላኮችንን ወደሚለው ትምህርት ነው የሚገበው ሜሎስ ግን ያው ቀድሞ ይታወቅ ነበር እኔ እዛ ጋር እንትኑ ስለሌለ ሜሎስ እንደዛ ይላል ብዬ አላስብም ግን እኛ በኃጢያት ባንወድቅም ኖሮ ክርስቶስ መምጣቱ አይቀርም ነበር ብለው አባቶች የጻፉት ነው ለምንድነው የሚመጣው ብለው አሉ። ምንድነው የዛ ላይ የአዳም ውድቀት እግዚአብሔር ቀድሞ ስለሚያቀው ቀድሞ ክርስቶስ የግድ መምጣት ነበረበት የሚል ነገር ነው ብቻ እዛ ጋር ክሊር አድርጉ ይደረግ ይርሚ። ምንድነው ሐሳቡ እግዚአብሔር ፕላን ቢ የለውም ነው ይሄ ዩኤል የሚባል ሰው የሚለው ምንድነው እግዚአብሔር በእግዚአብሔር በእግዚአብሔር ፕላን ኤ ነው ያለው ፕላን ኤውም ደግሞ ኢየሱስ ክርስቶስ እንደሚመጣ ይታወቃል ስለዚህ እናንተ እንደምትሉት ፕላን ቢ ኤ ነው ሰርዞ ፕላን ቢ እንዳደረገ ነው የምታስቡት እንጂ ኦሬዲ በእግዚአብሔር ታስበ ነው ፕላን ቢ ማለት ምን ማለት ፕላን እሱ ነው እኛን ኮንፊውዝ ያደረገ ምክንያቱም እግዚአብሔር ዘንድ ኦሬዲ እግዚአብሔር ሁሉን አዋቂ ስለሆነ በእግዚአብሔር ዘንድ መምጣቱ የታወቀ ነው አንዴ ጌታ እግዚአብሔር ተናግሯል ስለዚህ በዛ በተናገረው መሰረት ይመጣል ቢመጣም እና አንድ ሐሳብ አነሳን በዛ ላይ ቢመጣ የሰው ልጅ በመወደቅ በኃጢያት በመወደቁ ምክንያት ነው ኢየሱስ ክርስቶስ መምጣት ያስፈልገው ብለን ይሄን በተናገረን ጊዜ ነው እግዚአብሔር ፕላን ቢ የለውም አንዴ ሊመጣ አስቧል ይመጣል ቢመጣውም የመለኮት ህይወት ሊሰጥ ነው ለሰው ልጅ ብሎ ይሄን ሐሳብ እንትን አለ ከዛ በኋላ የመለኮት ህይወት ይሰጠናል ብሎ እንትን አለና ቆይ ያ ነው ትንሽ ቆይቶ ትናንሽ መለኮቶች ይሁን ኤርሚ
ኤፊ በጣም ተከራክሯል በዚህ ጉዳይ ላይ ሲከራከረው ኤፊ ለማስረዳት በጣም እየሞከረ ነበር ያንን ጥቅስ የተከሰውን ጴጥሮስ ላይም ራይም አካባቢ ከዛ እስቲ በዚህ ላይ ሜሎስ ምትለው ሲለው ሜሎስ ገብቶ እኔ ልክ ነው በአጥያት ባይወድቅም ክርስቶስ መምጣቱ አይቀርም ነበር ይሄንን አባቶች ያሉት መጽሐፍ ነው ብሎ እሱ መጽሐፉን ነው ማለት አለ አይደለም ይሄ ኮመንተሪ መሰለኝ እንትን ያደረገውና በዛ ላይ ተፈጥሮ እንትናለ አና ምን አናማለኝ እኔ በስራ ምክንያት ወጣው ስመለስ ሜሎስም ወጥቷል ግን ቤቱ ኮንፊውዥን እንደተፈጠረበት አስተውቅ ነበር አንዴ መርዛቸውን ከረጩ በኋላ እናንተ እዚህ ጋር ማስተባበል ተናገረ በኋላ እናም ይያሉ ኮሜንቶች ሲሄዱ አይ ነበርና ይሄን ነገር እንግዲህ ስቴርሚያስ ዶም ግዛይር መስከን ዛሬ ስላገኘው የሆነ ቤት ላይ ገልጻለሁ ይያልኩ ያሰብኩ ነበር ኤርሚያ እንትን ብለ አቴንሽን ወስደ እንደውም ኤፍሲን ጠይቀው መታገኘው ከሆነ ኤፍሲን ዶም እስከመጨረሻው ይሄማ ያዳም የሚወድቅ ምናምን ሆነ እግዚአብሔር ድራማ ነው የሚጫወትብን ማለት ነው ብሎ በጣም ነው ኤፍሲ እንትን አድርጎ የነበረውና እንግዲህ ዶን አንዳንድ ጊዜ በማይገባንም አቅጣጫ ውስጥም ስንገባ ወይም ደግሞ ከተጻፈልንም ስናልፍ ወይም ደግሞ አላስፈላጊ የሆነ ስንገባ ያሪሳጎስ እንትን ወሬ የሆነና የማይሆን ነገር ውስጥ እንገባለን እንጂ ይመስለኛል እንደዛ ነው እንጂ ሊሆን የሚችለው እኔ አላቅም ትንሽ ኮንፊውዝ ያደርጋል ሀሳቡ። እሺ መለስ ፈቃደኛ ነበር ማለት አላብራራልንም ችግሩ አሁን እራሱ ኤፍኤም ተኝቷል። ኦኬ ኤፍኤም ተኝቷል ሜሎስም ተኝቷል አይ ቲንክ ናቲ ስፖይል ደውለት ናቲ ነበር አይደል ያላችሁ? አዎ ናቲ ግን ሳይወጣ አይቀርም እዚህ ፖይንት ላይ እንጂ ዝም አይልም ነበር እሱ የሰማ አይመስለኝም ይሄን የነበረው ኤፍሲ እና ሜሎ አንተ ወጣችኋል ካንተ ተከትሎ እንትና ናቲ ወጥቷል ከዛ ኤፍሲ በጣም እየተከራከረው ይያለ ሜሎስ ማን ላይ ገብቶ ሜሎስ ሐሳብ እንዲሰጥ እኔ ራሴ ደነገጥኩኝ ሾክ አረኩና ከዛ በኋላ አይ ቲንክ በስራ ምክንያት ከመሃል ላይ ወጣሁኝ ተመልሼ ግን ስገባ ቤቱ ድብልቅልቅ ብሎ እንደነበረ ነው ይሳቅና ኤፍሲም ነበሩ እና ኮሜንቶች የሚሄዱት አሁን እንዲመጡት መጀመር አንዴ አንዴ ቆይ ሃመር ቴንክ ዩ ጠብቀኝ ናቲ እርብዬ ታይታ እንዴ እና ላይቭ ላይ ነን ሰዎች እየጠበቁ ነው እኔ የሚፈልግኝ አዎ ቶሎ ና በቃ ላይቭ ላይ ነኝ ላውድ ስፒከር ላይ አድርጌ ነው የማወራህ እና ዝም ብለህ ላይቭ ላይ የተነበርሽ ብሎ የሚል ወይ ደግሞ እኔ ያለሁበት ጋር ፈልገህ ና ወይ ደግሞ የተነበርሽ ብለህ ታይፕ አድርገህ YETNABERSH የተነበርሽ የኔን ፔጅ ስትነካው ያሳያል ና ተገዛለ ኦኬ ኦኬ ቶሎ ነው እሺ ናቲ ነበር ብለው ስላሉ እስቲ እንግዲህ እንስማ ብሎቹ ተኝተዋል አይ ቲንክ ኤፍሬም ጋር ጥሩ ሰዓት አይደለ ሜላም ይተኛል በርሽ የነበርክ እንዴ በርሽ ካለ ናስኪ ግባ በርሽ የነበርክ ምናልባት አንዳንዴ ብዙ ጊዜ አንተ ገስት አትገባም ከታቾ ነገር ተሰባለ በርሽ ነበርክ ታች ያየው ነው አዎ አልነበርክም? እሺ ቴንክ ዩ ብራዘር የት ነበርሽ? ናቲን እስኪ ፈልጊው ኤርሚያ ሼር አድርጌለታለሁ ያየው ከሆነ ለማ ለናቲ አይ አሁን ደውልኩለት ያ ኦኬ ካየውም አየው ኤፍ ግን አሁን እነሱ ጋር ጠዋት ንጋት ነው እንዴት ጥሩ ሳን ነበር ወይ ኦኬ ቆይ ለደውለት ለይፋ ንጋት በ12 ሰዓት ወይ 1 ማን 6 ወይ 7 ነው ምንም ለደውለት አንድ ሰው ማውረድ አለበት ናቲ እንዲገባ ኦኬ ለውረድ ነው ሃይ ሃይ ኤርሚ ሃይ አወርዳለሁ በቃ ኤርሚ አወርዳለሁ ታባርክልኝ ብራዘር እኔም ወዳለሁ እሺ በቃ ልውጣላችሁ እሺ እሺ ቴንክ ዩ እሺ ሃይሌን አውርጆና ኦኬ ኤፍኤ ኦንላይን ላይ አይደለም ኦንላይን ላይ አይደለም ምናልባት በስልኩ ካገኘው ካለ አይ በስልኩ ቀጥታ ሳይሆን በዋትስአፕ ነው የደወልኩለት እሺ ናትሻ እንኳን ደህና መጣ ወንድምነት እንዴት አለ ኤርሚዬ ሰላም ነው ደህና ነኝ ጌታ ይመስገን ታይ ተነበብ
አይ ለተኛ የተንደረደኩ ነበር ችግር የለም ምንድነው ተከፈተ ነገር ከጀርባ ዝጋው አንዴ ቆይ ወገኖች የሆነ ጥያቄ ጠይቀው ነው ትናንት እዛ ቤት ነበርክ ብለው አሉኝ እና እኔም ነበርኩ ግን እኔ ወዲያውኑ የምናገረውን ተናግሬ ፕሮግራም ስለነበረኝ ወጣው ትናንት ይሳኮር ቤት ነበርክ አይደል ናትዬ ሚዩት አድርገዋል ከፈተው ናቲ ሚዩት አድርገዋል እያወራ ከሆነ እሺ ደውልለት ሞቲ ደውልለት ለሜላ ናቲ ይሰማል እንግዲህ ሪፖርት እያረክ ነው ወይ አንልህም ናትሻ አልሆነ በብሎክ እናስወጣለን ወጣና ግባ ናትሻ ከእንደገና ና እሺ ጋስት ላይ እንደገና ይው እህቴ እሺ ኤርሚ ሄሎ እንዴ አለሽ ናትዬ እሺ ቀጥል ኤርሚ ትናንትና ኢሳኮር ቤት ነበርክ አይደለ? ኢሳኮር ቤት ነበርኩ አዎ። እዩኤል ያነሳው አንድ ሐሳብ ነበር። ያ ያ አዳም አጥያት ባይሰራም ክርስቶስ መምጣቱ አይቀርም ነበር ብሎ የሚል ሐሳብ ይዞ መጥቶ ያ አይ ቲንክ ሜላም ሁለተኛ ነው ሲመጣ ማለት ሲነቃ እንደውለት አለ። ወይ በኔ ፔጅ ላይ ምን ገባለን እዚ ለሊቱን ሁሉ ነው ቁጫን ወቴ የተነበርሽ በጣም ብዙ ነው ደከማት። እና እዚህ ጥያቄ ጠየቁ እኔ አልሰማውም ነበር ትናንትና ዩኤል ላይ ገብቼ ዩኤል ያለውን የትምርት ኤራሲነት ተናግሬ ነው የወጣሁት ባይዘው እሱ እንደም ሰው መንፈስ ነው ብሎ የሚያምን ሰው ነው ታቃለከ እናንተን ዩኤልን በውስጥ መስመር ያን ያወራን ጊዜ ተከታትዬ የደረስኩበት ትምርት ቢኖር የናይሉ ያነሰን ትምርት የሚያቀነቅል ሰው ነው ዋናው እሱ ላይ አይደለም አሁን ታርጌቴ እዚህ ሰው ግን ያነሳው ነገር ነበር ክርስቶስ አዳም አጥያት ባይሰራምና ባይወድቅም መምጣቱ አይቀርም ነበር ብሎ የሚለው ሲናገር ሜሎስም ነበር እና ሜሎስ በሚናገር ሰዓት ላይ ነበር ሜላን ታይቀዋልን በኋላ ግን ነበርኩ ሜላ ምን ብሎ ነው የመለሰው የናቲና ማን የዩኤልን ሐሳብ ደግፎ ለከ ነው አዳም አጥያት ባይሰራም ክርስቶስ ይመጣ ነበር ብሎ የሚለው አመነ ወይ እንደዛ ተናገረ ሜሎስ አይ እንደሱ አይደለም by the way ነገር የው አንደኛ ኢሹ እንደ ኢሹ መነሳት የሚቀበው ሚሹል ነበርም ሲጀመር ለንዲ ለዲስከሽን ምንድነው አመለካከቱ የሱ የስትሮንግ ኮር ካልቪኒስት ቶት ነው በርግጥ እነሱ እሱ እንደሚለውም አይደለም ያምኑት የሱ ትንሽ የጠነከረ ነው ማለት ምን ማለት ነው ኢየሱስ ምንድነው ኢየሱስ አዳም አጥያት ባይሰራም ኢየሱስ ይመጣ ነበር የሚለው አነጋገር በራሱ ሚኒንግ የሌለው አነጋገር ነው ትክክለኛ ማነጋገር አይደለም ግን እግዚአብሔር ቀድሞ ነገሮችን ፕላን አድርጓል እግዚአብሔር ነው ሁሉ ነገር የሚመራው የሚያስኬደው የሚለውን የካልቪኒስቶችን ሐሳብ ነው ሜሎስ ያራመደው እንጂ በፍጹም የሱን ሐሳብ ሙሉ ለሙሉ ለመደገፍ አይደለም የሄደው ቀድመ ዲክሪን ነው ያወራው እግዚአብሔር ቀድሞ ወሰነው ዩኤል ሲያወራው ይሄን ነው አይደል እንዴ? አው የዩኤል አካሄድ ምንድነው መሰለ ዩኤል የተያረመደ የነበረው ሐሳብ ከሰልቬሽን ጋር አያይዞ ሰው ኃጢያት ባይሰራም ኢየሱስ ክርስቶስ እንትን ይመጣ ነበር አይደል ያለው? አው ይሄንን ሐሳብ አላረመደም
ይሄ ጥያቄ አይነሳም ነው ያለው ቢሎስ ሲጀመር ነው ናቲ እኔ ነበርኩኝ እንደውም አባቶች እንዲተብሏል ጠየቅም ነው ያለው ማለት ነው ኤፍሲ ነው ኤፍሲ ራሱ ሲጠይቀው አሁን አንተ እንደዚህ ነው የምትለው ሲለው አዎ ብሏል እንትን ባይልም እኔ እንደዛ ነው ማስበው ብሎ ቃል በቃል ነው የተናገረው ልክ ቆነ ተማር በደንብ ሰምቻለሁና ምንድን ያለው ልንገር ኤፍሲ ይኑርና እና እግዚአብሔር ያሰበው ሐሳብ አለመፈጸም አይችልም ስለዚህ እንደዚህ አይነት ጥያቄም ሊነሳ አይችልም እግዚአብሔር ያሰበው ነሰሰሪ ሀፕን የሚያደርግ ነው እግዚአብሔር አስቦት የማይሆን ነገር የለም ስለዚህ ነው ያለው ايه ጥያቄ እንደ ጥያቄ ማይነሳም ሲጀመር እግዚአብሔር የወሰነው ሁሉ መምጣቱና መሆኑ አይቀርም የሚል ነው ከሰውች ውሳኔ የእግዚአብሔር ሶቨሪን ዲሲዥን ይቀድማል ነገር ነው ሐሳቡ እና ጥያቄውን እንደ ጥያቄ እንኳን መጀመሪያ ሊነሳም አይችል ጥያቄ ነው ብሎ ነው የተናገረው ግን የሜሎስ አመለካከት እግዚአብሔር በሶቨርኒቲው ከሰው ሂማን ፍሪ ዊል የእግዚአብሔር ሶቨርኒቲ ቀድማል ነው ለነገሩ ነገርየው በጣም ኮምፕሌክስ ነው አሁን እንደዚህ ዝም ብለን እንደምንነጋገረው ጉዳይ አይደለም ሰፊ ሐሳብ ያለው ነው ግን ይሄንን ሐሳብ ልክ ነው ብሎ ተቀብሏል እንደዛ ነው ብሎ ተቀብሏል ሳይሆን የሜሎስ አካሄድ የነበረው እግዚአብሔር የወሰነው ወይንም እግዚአብሔር ቀድሞ ያወቀው ነገር በመድር ላይ አለመፈጸም አይችልም ስለዚህ ሰው ኃጢአት ባይሰራም ኑሮ ክርስቶስ ይመጣል አይመጣም ነበር የሚባል ሐሳብ ማሰብ አይቻልም ምክንያቱም እግዚአብሔር ያሰበው ሁሉ ቀድሞ ያቀደው ነገር ሁሉ መሆኑ ስለማይቀር ማለት ነው በዛ ውስጥ የሰው መውደቅ አለ ይሄንን ግን እግዚአብሔር ኮዝ አርጎታል ይላል ነበርም እሱ ግን ይሄ ሃፕን ማድረጉ አይቀርም ስለዚህ የእግዚአብሔር ዓለም ሳይፈጠር በፊት በክርስቶስ ኢየሱስ ዓለምን የማዳን ቅዱ አለመፈጸም አይችልም ነበር ስለዚህ ሰው መውደቁ አይቀርም ስለዚህ ባይወድቅ ኖሮስ ተብሎ ጥያቄ ማይነሳም ነው የሜሎስ ሐሳብ ኦኬ ስለዚህ ካሜላም አስማት መጥፈልጉ ሰዎች ከሱ መጣይቅ ይችላልላችሁ ኦኬ እኔ ዩኤልን አልጠይቀውም ዩኤልን ካዲስ አበባ ጀምሮ ስለማቀው ዩኤልን ካዲስ አበባ ጀምሮ ስለማቀው አልጠይቀውም ዩኤል በተት ትምርት ውስጥ ያለ ሰው እንደሆነ ስለማቀ አልጠይቀውም እሱ ጋር አንዳንዴ ይቅርታ አድርጉልኝ እነዚህ ነገረ መለኮት ትምርት ቤት የተማሩ ሰዎች እንደ ነገረኛ መነኩሴ ቁጭ ብለው ቃላት ሲቀዱ ሲሰፉ ነው የሚውሉት የወንጌልን እውነት አይሰብኩ ያሎን የቤት ስራ ሰጣው ትውልድን ሚናጋበትን እውቀት አይሉት ምን አይሉት ከቅዱሳት መጻሕፍት የተጣላ የብዙ ከስኮላሮች ንግግርን ያመጡ እንትና እንደዚህ ብሏል እንትና እንደዚህ ብሏል እንትና እንደዚህ ብሏል ይላሉ ስለዚህ እኔ አሁን ናቲም የነገረን ነግሮናል ኤፍሬምና ሜሎስ ባሉበት ምናልባት መጠየቅ ካለባችሁ ጠይቋቸዋላችሁ አየኔ በወቅቱ እኔ ኤርሚክን ያንቀን ምንድን ያረኩት እኔ ከገባው በኋላ ምንድን ያልኩት እኔ ይሄንን ሐሳብ እንደርስ ማንሳቱ አስፈልጊ አይደለም ለታነሱ አይገባም ይሄንን ሐሳብ ምክንያቱም ምንም የሚፈይደውና የሚጠቅመው ነገር ስለሌለ እኔ ራሴ አመለካከታለኝ እኔ እንደዚህ አላምንም ግን የኔን ሐሳብ ከመናገሬ በፊት በዚህ አመለካከት ወደ አንድ ይሄ ዩኤል የሚባል አሳች ሰው መርዝ ረጫ ማለት እኔ አልኳቸውና ምንድነው አትዋሽ ምንድነው ሟሽው ያኔ ምን ያያስን ማልፈራ ሰው ማልፈራ አመለካከት ላይ ቴዎሎጂካል ሐሳብ ላይ ቀጥታ ማምንበትን ነው የምናገረውና የተናገረው የሰማውትን ነው የምናገረውና አንተ እንደፈለጋችሁ አድርጋችሁ ለሰሙት ይችላልላችሁ እኔ ግን በጆሮ የሰማውትን እውነተኛ የሆነውን ነገር ነው የምናገረው እና ያልሰማውትን እንድናገር ነው እንደምትፈልጉት
እንዲ ማይለም መጠበቅም የለባችሁ የሰማውትን ጆሮ የሰማውን ነገር ነው የምናገረው እውነት ነው በቅርበ መዳቤ እንደሚያምን ከንግግሩ መረዳት ይቻላል ከኢንተርካሚሎስ ግን ይሄንን ጥያቄ በተመለከተው ያነሳችሁትን ጥያቄ በተመለከተ ያለው ይሄ ጥያቄ አይነሳም እግዚአብሔር ካሰበ ዓለም ሆነ አይችልም ነው ያለው እግዚአብሔር ቀድሞ ያቀደው ነገር ዓለም ፈጸም አይችልም ነው ያለው ሪያሊቲው እሱ ነው ይሄ ደግሞ ለእውነት ስንመሰክር ምንናገረው ነገር ነው ግን ይሄንን እንደ ርስ አንስተን መነጋገሩ ለቅዱሳን እና ለማያውቁ ሰዎች ግራም ያጋባ ነው ስለዚህ በውስጥ መስመር አስፈላጊ ሆኖ ሲገኛን ብንነጋገርበት ይሻላል ወደ አንድነት አመጣ የሚል ነው ያው ደግሞ ታቃለኛ ካልቪኒዝምን አንቀበልም እኔ ካልቪኒስት አይደለሁም ስለዚህ ነው በዛ እርስ በርስ በሐሳብ ስንናቆር ለሌሎች የሚጠቅም ነገር አንተን አይልም ለዛ ነው ይቅርታ ብዙ አንዛዛው ከስር ወሸሸፈንክለት አይነት ነገር ሲሉ ነው በሉ አደብ ግዙ ለማለት ናቲያ በቃ ብዙ አትሄድበት እንግዲህ የተናገሩት ዩኤልና ሜሎስ ኤፍሬም ከሆኑ እነሱ ባሉበት ቦታ ላይ እናንተ ጠይቋቸው ሰይጣን አንድ ያስነሳው ንፋስ አለው በዚህ በኩል የወንጌል አማኞች ነን ብለው ወንጌል አንድ ቀን ሰብከው የማያውቁ ስጋውያን የሆኑ ሰዎች ተደራጅተው ቤት እያዘጉብን ሪፖርት እያደረጉ ጴንጤዎች ነን ብለው የሚሉ የሌባ ተባባሪ የሆኑ ሰዎች በዚህም የከፈቱት አለ በዚህ ደግሞ ዩኤል የሚባል የሐሰት አስተማሪ ሰው ይሄንን ለቁሷል ሜሎስ ምን ብሎ እንደመለሰ እኔ አልሰማሁም ሪከርድ የተደረገ ካለ ላኩልኝና ሰማለሁ ናቲም የተናገረውን አሁን ሰምተናል ሌሎችንም ጠይቁ እኛ ወንጌል እንሰብክበታለን በቃ ወንድሞቼ ናቶቼ የማንንም ስኮላር ትምህርት ማን የማንንም ስኮላር ቪው እንዳታምኑ ነገረ ይሄ በቴዎሎጂ ትምህርት ቤት የተማሩት አብዛኞቹ ብየምላቸው ወንድሞቼ ናቶቼ እነሱን ስሰሙ በጥንቃቄ ስሟቸው አንዳንዱ መዳኒቱን ያልጨረሰ እብድና በሲጋራ ጡዘት የጦዘ ሁሉ አስተማሪ ያስተማራቸውን ትምህርት ነው ብለው መጣው የሚዘረግፉት ማለት እኔ የቴዎሎጂ ተማሪ የትኛውን የቴዎሎጂ ተማሪ የጎሪጥ ነው ማየው ትምርታቸውን እንቀበለዋለ ማልቀበለዋል ይሄ የኔ አቋም ሊሳደቡ ይችላሉ ተሳዳቢዎች ናቸው ሊነቁ ይችላሉ ከጥፍረ እስከ ግረ ነው የሚያዩ ማነስ ከጭንቅላት ማለት ነው የሚያዩ ከነሱ ውጪ ሌላ ያለ አይመስላቸው እና በጥንቃቄ እያቸው በቤተክርስቲያን ታሪክም ራሳቸው እንደሚናገሩት የክርስቶስን ቤተክርስቲያን ቁልቁል ይዛዋት የገደሏት ተመረናል ብለው የሚሉ ሰዎች ናቸው ያለሙት ልማት እንዳለ ሁሉ ያጠፉትም ጥፋት አለ እና እኔ ማንንም የቴዎሎጂ ተማሪ የሆነ ሰው ሁሉንም እንደሚናገሩትን ሁሉ እንዳመን እንድቀበል መጽሐፍ ቅዱስ ያስገድ በቃ የምቀበለው እግዚአብሔር ይልካል በጤናማ ሂስቶሪካል ባክግራውንዱን ተንተርሰው የሚጠረጉሙልኝ እነሱም ሰማለ እዛ ውጪ የካልቪን ቪው የሉተር ቪው ምናም ነገር ብሎ የሚል እኔ አይመለከተኝ መንፈስ ቅዱስ በእኔ ውስጥ አለ ከካልቪንም ይሁን ከሌሎች ምን ማራው እንማራለን አሁንም ካሉ የቴዎሎጂያን ተማሪዎች ምን ማራው መልካሙን ነገር እንማራለን ሁሉን ግን አልቀበላቸው እዛ በኦርቶዶክስ ተዋሕዶ ቤተክርስቲያን ኦርቶዶክስን ህዝቡን ሁሉ ግራ ያጋቡት የአንድምታ ትርጓሜ ይያሉ እዛ ያሉትም ስኮላሮች ነን ብለው የሚሉ ቴዎሎጂያን ናቸው በዚህኛው አይተዋል አንድም እንዲ ለማለፍ ፈልጎ ነው አንድም እንዲ ለማለፍ ፈልጎ ነው ይያሉ የእግዚአብሔርን ቃል እንዳከርማ 13 ቦታ ላይ በጣጥሳሉ ይበቃናል የደብተራው እዚህ መልኩን ቀይሮ የመጣ ደግሞ በቴዎሎጂ ትምህርት ቤት እኔ ያልሆነ ቅርሻትን ሁሉ አምጥተው እንዲጠፉብን አንፈቅድ ኢየሱስ ጌታዬ ነው በስሙ ያጥያትን ይቅርታ አግኝቻለሁ ከዛው እጪ የማይመለከተን ጥያቄ ያመጡ እኛ መካከል ኮንፊውዥን ፈጥራው ጥርጣሬ ፈጥራው የወንጌሉን አገልግሎት ጠለ ለሌሎች መሰደቢያ ምንሆንበት አንዳች ምክንያት የለም የራሱ ጉዳይ ካልቪን አለ የራሱ ጉዳይ ሉተር አለ አይመለከተኝም ሉተር አልሞተልኝም ካልቪን አልሞተልኝም መጽሐፍ ቅዱስ በቅዱሳት ሐዋርያት የተጻፈው በመንፈስ ቅዱስ የተጻፈው የእግዚአብሔር ቃል ሳነበው እንዲገባኝ የሚያደርገው መጽሐፍቱን ሁሉ ያስተውሉ ዘንድ አይምሯቸውን ከፈተላቸው የተባለው ጌታ
አይምሮዬን እንዲከፍትልኝ ጸልያለሁ። የከፈተልኝ ከፍቶልኛል፣ የገባኝ ገብቶኛል። ያልገባኝን በእምነት ከቀደሙኝ ወንድሞችና እህቶቼ ደግሞ በጤናማ በመንፈስ ቅዱስ የጸጋ ስጦታ የሚያምኑ እነሱን እሰማለሁ። ሁሉን እንዳቅ አይጠበቅብኝም። ስለዚህ አየህ፣ ይሄ የስተት አስተማሪ ሰው ሌላ የለኮሰው እሳት ነው ማለት ነው። ስለዚህ ሜላሁን ያለውን ራሱ ይናገር፣ ምንም የተናገረው ነገር የለም። ኤርሚ ምን መሰለህ፣ አሁን ለሌሎቹም የሚጠቅመው የምነግራችሁ ነገር ዛሬ ለህይወት ዘመናችሁ ሁሉ የሚጠቅመው ነገር ሁሉንም ነገር እንድትወስዱ አይፈልግም። ይሄ ለምሳሌ ዲፍረንት አመለካከት። እስቲ ሳይለንት አድርጉ። ማን ነው ሮሲ? እዚህ ጆሲም ክፍት አድርጎታል። እና ዲፍረንት አመለካከት ያለባቸው ኤሪያዎች አሉ። አንድ አይነት አመለካከት የሌለባቸው የተለያየ አመለካከት ያለባቸው ኤሪያዎች አሉ መጽሐፍ ቅዱስ ላይ። ዋና በሆነ ነገር ሁላችንም አንድ አይነት ነን በክርስቶስ አዳኝነት፣ በስላሴ። ከዛ ውጭ ግን በቅድመ ምዳቤ ምናምን ምናምን ጉዳይ የተለያየ አመለካከቶች አሉ። ማንም ሰው አንድ የሆነ የአንድን ሰው ሀሳብ እንዲከተል አይገደድም። ይህ ዋና ነገር ስላልሆነ በዋና ነገር ሁላችንም አንደኞች ነን፣ አንድ አይነት ነን። ከዋናው ነገር በወረዱ ጉዳዮች ላይ ግን ዲፍረንት ቪውስ ያለባቸው ኤሪያዎች አሉ፣ ግሬ ኤሪያዎች የሚባሉ ዋና አይደሉም እነዚህ። በዚህ ውስጥ አንዱን ሀሳብ ይዛችሁ ሂዱ ብሎ የሚያስገድዳችሁ ሰው የለም። ይሄ መጽሐፍ ቅዱሳዊ አይደለም ብላችሁ ካመናችሁ ይህንን አልቀበልም፣ ይህ መጽሐፍ ቅዱሳዊ ነው የምትሉትን አመለካከት መያዝ የምችሉበት ኤሪያ አለ። ሶ እኔ ይሄ ዲፍረንት አመለካከት ያለበትን ጉዳይ አምጥቶ ለአደባባይ ለውይይት ማቅረብም ተገቢም አይደለም፣ መጀመሪያም አስፈላጊም አይደለም እና መነሳትም አልነበረበትም ብዬ ነው የማስበው። በእኔ በኩል የሆነ ሆኖ ያነሳው ሰው ከጥበብ የጎደለ ሰው ነው፣ ትክክለኛም አልነበረም። ኤኒዌይስ ይሄ በዋናው ጉዳይ ላይ ያለንን ነገር አንድነት አይነካም። ሁለተኛ በዚህ ጉዳይ ላይ ደግሞ ያለን ልዩነት አንዱን ሀሳብ ተቀበሉት ማለት አይቻልም። ዲኖሚኔሽኖች አሉት በእነዚህ ጉዳዮች ላይ የተለያየ አመለካከት ስላለ ነው። ስለዚህ እንደ ዲኖሚኔሽናችሁ አስተምሮ በዛ ዲኖሚኔሽናችሁ አስተምሮ ከዋናው መሰረታዊ ነገር በታች ባሉ ጉዳዮች ላይ በዛ መንገድ ዲል ማድረግ ትችላላችሁ። ይሄ ነው። ይሄንን አስፍቶ አገር ማበጣበጥ ምናምን አያስፈልግም። ይህ ዋና ነገርም ማድረግ ተገቢም አይደለም። በቃ ዋናው እኛ ድነት በክርስቶስ እንደሆነ እናምናለን፣ ስላሴን እናምናለን። እነዚህ አስተምሮተ ክርስቶስን፣ አስተምሮተ መንፈስ ቅዱስን፣ አስተምሮተ ደግሞ አብን እግዚአብሔርን እናምናለን። እነዚህ ዋና ዋና ነገሮች ናቸው። በእነዚህ ላይ ኮምፕሮማይዝ አናድርግ። ከዛ መለስ ባሉ ጉዳዮች ግን ዋና ባልሆኑ ጉዳዮች የሚለያዩን ነገሮች አሉ። ከሚለያዩን አንዱ ይሄ ነው እና የአንዱን ዶክትሪን በሌላው ላይ መጫን አይቻልም። እንደየቤተ እምነታችን የተለያየ አመለካከት ያለን ኤሪያ አለ። እሱን ተከባብሮ ማለፍ ነው ባጭሩ፣ ይኸው ነው። ስለዚህ አሁን ሜሎስንም የሆነ አንድ ሄረቲክ እንደሆነ ምናምን አታስቡት። የሆነ አንድ ዶክትሪን ነው ያራመደው። ዳሳብቱ ይህም ዶክትሪኑን ማራመድ። የዩኤል ግን አልገባኝም፣ ራሱ እንደ ንግግር ሆኖ መነሳቱም ግራ ነው የገባኝ። እኔ በመጀመሪያ ደረጃ ኢየሱስ ሰው ኃጢአት ባይሰራም ኖሮ ኢየሱስ ይመጣ ነበረ ማለት ምን አይነት ንግግር ምን ማለት ትርጉም የማይሰጥ እንደው ለወሬም ዝም ብሎ የሚነሳም አይደለም። ታዲያ ምን ሊያደርግ ነው ኢየሱስ የሚመጣው? ሰው ኃጢአት ካለ ባይሰራ ኢየሱስ የሚመጣበት ምክንያት ምንድን ነው? ትርጉም የሌለው ንግግር ነው። ስለዚህ እንደዛ ብላችሁ አስቡት። ግን ሌላኛውን ግን የዶክትሪኑን ልዩነት እንደዛ ተረዱት ለማለት ነው። እና እባካችሁ የሆነ ትልቅ ሰፊ ልዩነት አድርጋችሁ ይህንን ነገር አትመልከቱት። በጌታ ፍቅር ነው የምጠይቃችሁ። ኤርሚ አንተም እንደዛ ተረዳው። ይሄ አንድ ሰው ይህንን ሀሳብ መዋጥ አለብ የሚባልበት ኤሪያ አይደለም፣ ዲፍረንት አመለካከት ያለበት ኤሪያ ነው። እሱን ተረዱት።
ናቲ እግዚአብሔር ማምነው ልክ ነው እኔ ማምነው ተባረክ ትናንትና ነገሩን እንትን ያልከው አንተ ነህ በጣም ጥሩ እንደነገርከው ትናንትና ዛሬም እንዳልከው በጣም እግዚአብሔር ይባርክ ቴንክ ዩ አዎ አይ በቃ ሰይጣንማ የሆነ እየሰራ ያለው ነገር እንዳለ መንግስቱ ሲፈራርስበት ሌላ የሰነቀው ነገር አለ ወንድሞቼ እና አቶቼ እንደተጠነቀቁ መፈልጋው ማንንም ይሁን ማንንም እኛ ሉተርን አይደለም የተቀበልነው እኛ ጆን ካልቪን አይደለም የተቀበልነው እኛ የቤተክርስቲያን አባት ተብሎ እንኳን ቢባል ከሐዋርያቱ ሞት ቀጥሎ እንኳን የተነሱ የቤተክርስቲያን አባቶች ካሉ እነሱ የጻፉትን ስናነብ ከቅዱሳት መጽሐፍ ትርጓሜ ጋር የሚስማማ ብቻ ከሆነ ነው የምቀበለው ይሄንን አቋም ካልያዛችሁ በየቦታው እየጣሏችሁ ይሄዳል በቃ በቅዱሳት ሐዋርያት የተነገረውን ቃል አስቡ ነው ያለው በይሁዳ መልእክት ላይ ያንን ሲተረጉሙ በጤነኛ የቅዱሳት መጽሐፍ ትርጓሜ ከተረጎሙት እንቀበላለን ካልተቀበለ ግን አይደለም ጆን ካልቪን ፖሊካርፕ ቢሆን አልቀበለው በቃ ና ያው ወንጌል እየሰበክን ያለነው በቃ ከወንጌል እውነት ላይ አትወረዱ ወንድሞችን እንጠይቃለን የምን መልሳውን መልሳለን የሚመልሱትን ይመልሳሉ እኔ አልነበርኩ ወዲያውን ነው የወጣሁት እዩኤል ገሬ የተባለ ሰው አሳች የሆነ ሰው ነው ትምህርቱም ጤነኛ ትምህርት አለ ነገ ሌሎችም እዚህ ውስጥ ብትኖሩ ብትገቡ ትመዝኑኛላችሁ መዝናችኋለሁ መመዘኛ እግዚአብሔር ቃል እስከሆነ ድረስ ከተሳሳት ተሳስተሃል ናቲዮን ኤርሚያሲዮን በርሽዮን ማንንም እዚህ ላይ ወንጌል ላይ ዝም ብለን እንቀልድበት ነገር አይደለምና ሰይጣን ደግሞ ሌላ የቤት ስራ ሰጥቶን መሆን የለበትም ናቲ የተናገረው ሰው የተለያየ አመለካከት አለው የተለያየ መረዳት አለው ያን መረዳቱን አክብረህለት በቃ አንድ በሚያረገ ነገር ላይ እንሄዳለን ኢየሱስ ለሰው ልጆች የኃጢያትን ስርየትና ይቅርታ ይሰጣል ይሄን አይሰብኩም አየ ቲክቶክ ከፍቶ ዝም ብሎ ተመቸኝ ያለው ነው ወሬ ነው ያው ሚዩት አርገው ሙላ ቲክቶክ ከፍቶ ዘምሮ ወሬ ሲያወሩ ነው የሚውሉት የማይነሳን ሐሳብ የማይነሳን አርእስት አርእስት አድርገው ተቀምጣው ማለት ነው ነው እንደላ በርሺ እንኳን ደና መጣ ቀጥል ኤርሚዬ እንዴት ናችሁ ማቲ እዚህ ያላችሁላችሁ እኔ የተለየ ነገር ለማለት አይደለም አሁን ናቲ ያለውን ነገር በሰፊ ልብ ብናየው ጥሩ ነው ቤተክርስቲያን ውስጥ እንግዲህ ከመጀመሪያው ቤተክርስቲያን ዘመን ጀምሮ በየጊዜው ብዙ ልዩነቶች ተፈጥረዋል አንዳንዶቹ በመግባባት አንዳንዶቹ በልዩነት አንዳንዶቹ ደግሞ በመወጋገዝ ነው የተፈቱት እንደዚህ አይነት ነገሮች በእኛ ዘመንም ይቀጥላሉና ለሱ ነገር ካሻችን ሰፋ ማድረግ ይጠበቅብናል ከዛ ውጪ ግን ኤርሚዬ ቀደም ስትል እንደነበረው አንዳንድ ጉዳዮች ላይ በግልጽ ወደፊቱ መተው ልዩነት ባለባቸው ጉዳዮች ላይ በቃ ልዩነት ካለ ልዩነት አለን ማለት ነው አንዳንድ ጊዜ ህብረት ማድረግ የማይገባ ከሆነ ደግሞ ህብረት ማታረግባቸው ጉዳዮች አሉ እኔ አሁን በመንፈስ ቅዱስ ከማያምን ሰው የጸጋ ስጦታን ከማይቀበል ሰው ጋር አብሬ ልጸልይ አይችልም ምክንያቱም እኔ በመንፈስ ቅዱስ ልጸልይ ይችላለሁኝ የመንፈስ ቅዱስ ድምፅ ይመጣል ብዬ አምናለሁኝ እግዚአብሔር አሁንም ይሰራል ብዬ አምናለሁኝ አንዳንዴ እየተሸፈኑ ዋናውን ነገር ለመምታት የሚታከኩ ሰዎች አሉ ቅድም እንዳልከው ልጅ አይነት ለምሳሌ የተሳሳቱ ሰዎች ካሉ የተሳሳቱን ሰዎች ከማረም ይልቅ አብሮ ስጦታዎችን ጸጋዎችን መምታት ቅድም ደግሞ ሲነሳ እንደነበረው በቪው ልዩነት ምክንያት ለምሳሌ በፕሪዲስቲኔሽንም ምክንያት ወይም በፍሪዊል ምክንያት ሰዎች አመለካከት ይኖራቸውና ቅድም እንዳልከው ልጅ አይነት ይህንን አመለካከት ታኮ ገብቶ ግን ዋናውን የክርስትና ምንድነው ኒኮላስ የምንለውን ነገር ኢየሱስ ክርስቶስ ወደዚህ ምድር የመጣበትን የኃጢያት ስርየታችንን ዋጋ እስከሚያሳጣ ድረስ እንደ ራስ የማይነሳ ጉዳይ አዳም ባይስትም ኖሮ
ኢየሱስ እኮ ይመጣ ነበር ወደሚል ኮንክሉዥን በጣም መለጠጥ እና ይሄንን ኮንክሉዥናቸው ካልቪኒስት ውስጥ ወይም ደግሞ ካልቪናዊ አመለካከት ወዳላቸው ሰዎች ውስጥ ለጥፎ የራስን አዲስ ትምህርት የመስራት ነገር አለና ወደፊት እያጠራን መሄድ ያለብን ይመስለኛል። አንዳንድ ሰዎች አመለካከት ጋር ብቻ አይቆሙም፣ ቪው ጋር ብቻ አይቆሙም። በዛው ውስጥ የራሳቸውን ቲዮሎጂ የራሳቸውን ትምርት የራሳቸውን የልምድ ነገር ነውና ማስገባት የሚፈልጉት እነዚህ ቪዎች ቶለራንስ ናቸው፣ ቶለሬት ይደረጋሉ። ቅድም ናቲ እንዳለው ምንም ችግር የለውም። በየቦታው ብዙ አይነት አመለካከቶች አሉ። አመለካከቶች አክሰፕት ይደረጉና በዋናው ነገር ይከተላል። ዋናው ችግር ግን ምን ሆነ? በአመለካከቶች ሰበብ የራስን ትምርት ደግሞ የሚሰራ ሰው መጣ። የሆነ አመለካከት ሲፈጠር የሆነ ልዩነት ሲፈጠር በዛ ልዩነቱ ውስጥ የራሱን ዶክትሪን ሰዎች እንዲቀበሉት የራሱን ዶክትሪን ሰዎች እንዲከተሉት ሄረስ የሆኑ ነገር ወይም ደግሞ አብረን እንዳንቆም አብረን እንዳንጸልይ አብረን ህብረት እንዳናደርግ የሚያደርግ ነገር ሰዎች በመካከል ማስገባት ጀመሩና እሱ ላይ በጥንቃቄ ማየት ያስፈልገናል። እንትን ባላንስ እንድናረገው ብዬ ነው። ምንም ችግር የለውም ልዩነቶች ብለን መቀጠል ብቻውን በቂ አይደለም። እውነት ነው ልዩነቶች ምንም ችግር የላቸውም። ችግር የሌለባቸው ልዩነቶች አሉ። ግን እነዛን ችግር የሌለባቸው ልዩነት ተጠቅሞ በጣም ትልቅ ልዩነት የሚፈጠር ነገር ቀደም እንደተባለው ደህንነታችንን ጥያቄ ምልክት ውስጥ የሚፈጠር ነገር የእግዚአብሔርን አሰራር የመንፈስ ቅዱስን ነገር ጥያቄ የሚፈጠር ነገር በመካከለ የሚያስገቡ ሰዎች አሉና እሱን ባላንስ ማድረግ አለብን ለማለት ነው። ኤርሚያ አመሰግናለሁ። በነገራችን ላይ እኛ ኦርቶዶክስ አይደለንም ወይ ደግሞ ካቶሊክ አይደለንም። እንደ ሳሙና ምርት ሁላችንም አንድ አይነት አመለካከት እንዲኖረን አይጠበቅም። ተሐድሶ የተካሄደበት ዋነኛ ምክንያት መጽሐፍ ቅዱስ ሰዎች እጅ ሁሉ እንዲገባና እንዲያነቡ ነው። ሲያነቡ ለምሳሌ እኛ የጥንት የቤተክርስቲያናትን የእምነት መግለጫዎች ሁሉ እንቀበላለን። ሁላችንንም አንድ ያደርጉናል። ለምሳሌ የኒቅያን የእምነት መግለጫ እንቀበላለን። የአትናቴዎስን የእምነት መግለጫ እንቀበላለን። የሐዋርያትን የእምነት መግለጫ እንቀበላለን። እነዚህ ነገሮች ሁላችንንም አንድ የሚያደርጉ ነገሮች ናቸው። ከዛ ውጭ ግን እናነባለን። ትርጉሞች አሉን። ትርጉማችን የሚመሳሰል አንድ ግሩፕ ገብተናል። ለዛ ነው ዲኖሚኔሽን የሚባል ነገር ያለን። ብዙ ሰዎች የማታውቁ ከሆነ እንድታውቁ ማለት ነው። ለምሳሌ ሉትራን የራሳቸው የሆነ ዶክትሪን አላቸው ከሌላው ለየት የሚያደርጋቸው። ባፕቲስቶች የራሳቸው አሉ። ሜኖናይትስ የራሳቸው፣ ፔንቴኮስታሎች የራሳቸው ዶክትሪን አላቸው። ያ ዶክትሪን ዋናው ስር ያለ ነው። ሁላችንም ወንጌላውያን አብያተ ክርስቲያናት ነን። ለምንድነው ወንጌላውያን አብያተ ክርስቲያናት የሆንነው? በመሰረታዊ ደረጃ በመሰረታዊ ትምህርት አንድ ስለሆንን ወንጌላውያን ተብለን የተጠራ ነው። ለዛ ነው። ከዛ ዋናው ትምህርት ባሻገር ግን ዲኖሚኔሽን የሆንባቸው ወይንም ተመሳሳይ ሀሳብ ያለባቸው አንድ ዲኖሚኔሽን ውስጥ አሉ። እና ያ ዩኒክ የሆነ ማንነታችን አንደኛው ላይ መጫን። አሁን ለምሳሌ እኔ ለምሳሌ ሉትራን ነኝ። ሉትራን ጋር መጥቶ አንድ ሰው የራሱን ዶክትሪን የማያስተምርባቸው ኤሪያዎች አሉ፣ የምንከባበርባቸው ኤሪያዎች አሉ። ለምሳሌ ፔንቴኮስታል ስትሆኑ ፔንቴኮስታሎች ምን ያምናሉ? ሁሉም ሰው በልሳን መናገር አለበት፣ ያመነ በልሳን መናገር አለበት ብለው የሚያምኑ ፔንቴኮስታሎች አሉ። የፔንቴኮስታል ዶክትሪን። ስለዚህ እዛ አካባቢ እኔ እዛ ሲሄድ ይሄ አሁን መዳኔን አለመዳኔን የሚወስን አይደለም፣ ይሄ ዋና ነገር አይደለም። ይሄ እነሱ የሚያምኑት ነው። ሙሉ ፔንቴኮስታሎች ጋር ስትሄዱ እንደዚህ አይነት አመለካከት አላቸው። እሱን ለነሱ ትሰጣላችሁ። እኔ እንደዚህ አላምንም የምንል ሰዎች ደግሞ የራሳችን እምነት አለን። እዛ ሄደን ፔንቴኮስታሎች ጋር ሄደን ይሄ ልክ አይደለም ብለን ልንሰብካቸው አንችልም። ይሄ ዶክትሪናቸው ነው፣ መሰረተ እምነታቸው ነው። ሶ ዊ ሃቭ ቱ ሪስፔክት ዛት። ሶ ይሄኛው
በኛ በነገራችን ላይ በኛ ቤት ብቻ አይደለም በሌሎቹ ቤቶች ሐሳብ ልዩነቶች አሉ። ግን ሐሳብ ልዩነቶቹ ስለማይስተናገዱ ነው ሌሎች ጋር አይፈቀድም። እንደዚህ ተለይቶ ያነበበውን እግዚአብሔርን ቃል እንደ አንዳንዱ መናፍቅ እንዳይባል አይደል እንዴ ስለ ክርስቶስ ኢየሱስ መናገር ሌላ ቦታ የሚፈራው? እኛ ጋር እንደዚህ አይነት የለም። ሁላችንም መጽሐፍ ቅዱስ በሁሉ መጅ ውስጥ ገብቷል። በመሰረታዊ ትምርቱ መጽሐፍ ቅዱስ ግልጽ ነው ብለን እናምናለን። መሰረታዊ በሆነው ትምርቱ መሰረታዊ የሆነው ትምርቱ ደግሞ የክርስቶስ ኢየሱስ አዳኝነት ነው። በዚህ በክርስቶስ በማመን ይዳናል በሚል ሁላችንም ወንጌላውያን አንድ አይነት አቋም አለ። አንድ ነው አቋማችን። ከዛ መለስ ባሉ ጉዳዮች ላይ ግን ልዩነቶች አሉን። ኤሪያ አለ። ያንን ልዩነት እንወያይበታለን። ግን እነሱ ውይይቶች ቲክታክ ላይ አይመጡም። መምጣትም የለባቸው። መምጣት ያለበት የጋራ ጉዳይ ነው። ወንጌል ነው። ዋናው ትኩረት እሱ ላይ ነው ማድረግ ያለብን። እዛ ላይ ትኩረት አድርገን ሌላውን ነገር እየተደጋገርን እንቀጥላለን ማለት ነው። ለነገሩ እነሱ ዶግማና ምንድን ነው ቀኖና የሚሉት ነገር አለ አይደል? ዶግማ አይደለም ይሄ ይባላል ኦርቶዶክስ ቤተክርስቲያን። ቀኖና ላይ ቢለያይ ችግር የለም። ዶግማ ላይ ግን በቃ ምንም ማመቻመች የለም። እንደውም እኛን ሲጠይቁን ለምን ዶግማ ላይ አታተኩሩም? ለምን ቀኖናዎች ላይ ታተኩራላችሁ? በዶግማ እኮ እኛ እንትንን ያሉ ሁሌ ይናገራሉ። ዶግማው ላይ አንድ ነን ይላሉ። ስለዚህ ይሄ ልዩነት እነሱም ጋር አለ ለማለት ነው። ወደ ውስጥ ገባ ሲባል ማለት ነው። ዋና ባልሆነ ነገር የሚለያዩበት ነገር አላቸው። ይኸው ነው። ፋን እየተሰማኝ አይደለም። አሁን አዲስ አይሰማም። ኤርሚ ማሽ ወገኖች ይሰማል። አንዴ ከፋ አንዴ እሺ ኤርሚ በርሾስ እሺ ወገኖች ይሰማል። ሐሳብ ካለ የት ነበር ይሰማል? አሁን ይሰማል። እርሚዬ ይሰማል? አዎ ይሰማል። እህቴ የት ነበርሽ? አዎ ይሰማል። አሁን ደምጽ ሽሩቅ ነው። አዎ አይሰማም። ይሰማል። እኔ ተሰማኛለሁ። እሺ ቴንክ ዩ ናቲ በርሼም ቴንክ ዩ። የዛሬውን መርሃ ግብር እዚህ ላይ እንጨርስና እንደዋወላለን አገልጋዮች። በርሺ ሜሴንጀር ላይ ሀይ በለኝ። አይ ቲንክ ሜሴንጀር ላይ ተደዋውለናል አይደል? በርሺ አንዴ አናግረኝ። ሜት ነበር ደውልልሃለሁ እችላለሁ። ተባረኩ። ጌታ እግዚአብሔር ይባርካችሁ እህቴ።